It's on here now. The goalkeeper's beaten. And Stan Patrick up on that. ሰላም ጤና ይስጥልን እንደምን አርፍዳችኋል የተከበራችሁና የተወደዳችሁ አድማጮቻችን ከናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የእለተ አርብ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት በውጭ ሀገር የተለያዩ ጉዳዮችን ስፖርታዊ ጉዳዮችን ያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋራ ቆንጆ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እንደናንተም ታዲያ በ0111275454 እየደወላችሁ በ8101 ላይ ደግሞ አጫጭር ጽሑፍ መልእክቶችን እየላካችሁ ከኛ ጋራ መሆናችሁን በታሳውቀውን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713160666 በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር ጽሑፍ መልእክቶችን በመላክ በውጭ ሀገሮናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትስአፕ እና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትእዛዞቻችሁን እና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ በጣም ደስ ብሎን እንደ ዚሁ እናስተናግዳችኋለን። በሸገር ስፖርት አንደርስኮር ኦፊሻል የቴሌግራም ገጻችንም ላይ በተሰብ የሆናችሁ አስተያየቶቻችሁን እየሰጣችሁ እንድናነሳቸው የምትፈልጓቸውን ጉዳዮችም እየነገራችሁን በክብር በደስታ እስከ 6 አብረን እንቆይናለን። ዛሬ በፓሪስ ኦሎምፒክ ኢትዮጵያ በ10000 ሜትር የፍጻሜ ውድድርና በተለያዩ ርቀቶች ደግሞ የማጣሪያ ውድድሮቿን የምታደርግበት ቀን ነው። መሳሳት አካባቢ እነዚህ ተሳትፎችን ይጀምራሉ። በተለይ ደግሞ ከዚህ በፊት በነበሩት ፕሮግራሞቻችን ላይ ስነነግራችሁ እንደነበረው በኦሊምፒክ ጨዋታዎች እስካሁን ድረስ 23 የወርቅ ሜዳሊያዎችን አገኝተናል። ካገኘናቸው 23 የወርቅ ሜዳሊያዎች ውስጥ 11ዱን ያገኘነው በ10000 ሜትር ወንድና ሴቶች ነው። በ10000 ሜትር የበለጠ ተከብረናል። ይሄንን ክብራችንን ለማስጠበቅ ከፍ ለማድረግ ይበልጥ ዛሬ በውድድሩ ላይ የሚሳተፉት ኢትዮጵያውያን አትሌቶች ምን ማድረግ አለባቸው? አንደኛው ጉዳይ እሱ ነው። ከነማን ትልቅ ፈተና ትልቅ ሙግት ይገጥማቸዋል የሚለውንም እንደዚሁ የምናነሳ ይሆናል። ትላንት በተደረገው የርምጃ ውድድር ላይ 6ኛ ደረጃን ይዘን አጠናቀናል። ውሃ የሚያቀብለኝ አጣው አለ ኢትዮጵያዊ ተወዳዳሪ። ምስጋና ውሃ የሚያቀብለው አላገኘም። እዛ ላይ ምን ተባለ? እዛ ላይ ምን አስተያየት መስጠት ይቻላል የሚለውንና ሌሎች ጉዳዮችን እናነሳለን። ቀደም ሲል በቴሌግራም ገጻችን ላይ ለመጥቀስ እንደሞከር ነው በዚሁ ጉዳይ ላይ ቆይታ የምናደርገው። በተለይ 10000ን በተመለከተ የቀደመ ውድድር ሙያዊ ሐሳብ የሚሰጠን ታላቁ አትሌት ኃይሌ ገብረስላሴ ነው። ኃይሌ ገብረስላሴን እጅግ በጣም አድርገን እናመሰግናለን። ለሀገር ክብር ነህ፣ ለሸገር ስፖርት ድምቀትም ክብር ነህና በጣም እጅግ በጣም አድርገን እናመሰግናለን። ሄሎ እንዴት አመሰግናለሁ። አልበዛብኝም ይሄም ምስጋና ሲያንስ ነው የእውነት ለመናገር። አይ ደካፍሪ ልጅ እንኳን እንደበለጠው እሺ እኔ ልተው አልበዛብኝ ይሄ ነው ከይቅርታ ጋር። ኧረ እኔም ሲያንስ ነው የምለው ኃይሌ እንደውም የገባንበትን ሙዚቃ የጋበዝ ነው ላንተ ነው የክብሬ መመጊያ የሚለው ነው አይደበበን ስለ ሀገር ያዜማውን ቆንጆ ዜማ ላንተ እንደጋበዝን አርገው ሰደው። ዋው ታንኪዩ ታንኪዩ በጣም ነው ማመሰግናችሁ። እኛም በጣም እናመሰግናለን ኃይሌ ክብርልን እንላለን። ትላንት እርምጃውን እንዴት አየኸው ብለን እንጀምራ። እንግዲህ ትላንት የኝትኮ ነኝ ለኔ በቃ ወርቅ ያገኘ ልጅ እኮ ነው አይገርማችሁም ግን በጣም ነበር የሚያስደስተው የእውነት ለመናገር። እኔ ለእውነት ተአምር ነው አይተንበት ያለፈነው ትላንትና። እኔ በፍጹም እንደው ኤክስፔክትም አይደለም እንኳን እኔ እዛ ያሉ ሰዎች ራሱ በዋጥ ምን ፈጁት አሉ።
አራሱ ይገርማል እንዴ አንተ ደሞ ምን አሏሉ በቃ ለከ ልጅ 16ኛ ኪሎ ሜትር ሲደርስ ቦበዝ ጉድሆን ዘን ባንዲራ ፈልጉ ሁሉ ተባላ የምረን ነው እንዴ ማንና ሳወዘ ይመስለኝ ዛሬ 4 አመት ሲዲኒ ላይ ነገዛኛ በራ ወርቅ አመጣል ብሎ የተጠበቀ ሰው የለም ነበር እና ገዛኛ በራ ያዛትን ባንዲራ አይታቸዋል አሺ እሺ እሺ ግን ከዛ በፊት ከዛ በኋላ ነው ለካ ኤድመንተን የደገመው ደሞ አጣ እንዴ ባንዲራ ይዞ ዞረ እሺ እና በዛ ጊዜ ምንድን ነበር መሰለህ ሁላቸውም ለነገሩ ስቴዲየሙን መግባት አትችሉም ተብለው ተከለከሉና ከዛ ያው እንደ ሌላው እኛ በምን ወዳደር ግዜ አይተ እንደሆነ አብዛኛው ስቴዲየም ውስጥ ነበር እንትን የሚለው የኢትዮጵያንም ተመልካቹ ምናምን ነው አሁንና ለአንተናም የምስጋናው በቃ እንትን ብሏል እንደው ግን እኔ አሁን እንደዚህ መወቃቀስና መውቀስ ምንም አያስፈልግም አይ ያስፈልጋል ያስፈልጋል አይ ለምን ነው ማያስፈልገው አይ ለባለለበትም ነበር አቤ ለምን መሰለከ አሁን እንደው ውሃ ማለት ተራ ስራ ነው ይሄ ሁሉ 100 ምናምን ሰው ሄዶ እኔ ውሃ የሚሰጠኝ አጣው ሌሎቹ ጋር ውሃ አለ ተብሎ እነተም ልጁ ተጀምሮ ሲጨርስ ውሃ እኮ አይደለም ለሱ መዘጋጀት ያለበት ስፖርት ድሪንክ ነው መዘጋጀት ያለበት ምክንያቱም እሱ አምን 20 ኪሎ ሜትር ረጅም ነው በነገር እኔ የምነግራችሁ እርምጃ ሩጫ ይሻላል እርምጃ በጣም ከባድ ነው በጣም የመጨረሻ ፕላስ ብዙ ቴክኒኮች መጠበቅ አለበት ዲስኳሊፊኬሽኑ በጣም ከባድ ነው ገብቷል አይደል አዎ እንደገና ደግሞ እንትኑ አንዩዥዋል ነው ለሰው ልጆች እንደዚህ አይነት ነገር ያልተፈጠረ ነገር ነው 1 ሰዓት ከ19 ደቂቃ እኮ ማለት እኔና አንተ በሩጫ ግቡ ብንባል ያንን እንችለዋለን እንዴ አብ ያንችለው አዎ ግን አንድ ነገር ልንገር ኃይሌ አንደኛ ቀደም እንዳልከው ይሄ ሁሉ ሰው ሄዶ ለምንድነው እንደዚህ ያለው ኃላፊነቶችን እንኳን መወጣት የሚያቀተን የመጀመሪያው ነገር እሱ ነው ይሄ መወቃቀስ ሳይሆን ይሄ እንግዲህ የመጀመሪያው ውድድራችን ነው ቀጥሎ ደግሞ እንደገና የጎዳና ላይ ውድድሮች አሉን በሴቶች ማራቶን በወንዶች ማራቶን ላይ ውድድሮች እናደርጋለን እንደነዚህ ያሉ ክፍተቶች እንዳይመጣ ከዚህኛው መማር አለብን ለዚህኛው እንደገና መጠያቂ ይኖርብናል ለምን እንደዚህ ታረጋላችሁ መባል አለበት ለሚቀጥሉትም ደግሞ ክፍተቱ እንዳይቀጥል እንደዚሁ ትኩረት ተሰጥቶ መሰራት አለበት እንጂ እንደው አሁን ይሄንን ማንሳት አይገባ ምናምን የሚለው ነገር እኔ ልክ ነው እና ተገቢ ነው ብዬ ስለማላስብ ነው ሁለተኛው የተሰጠ የተባለ መልስ አለ ልጁ ውሃ የሚያቀብለኛ አጥቼ በጣም ጎድቶኛል ብሎ ያንን ሐሳብ እየሰጠ ይሄ ውሃ የማቀበል ህግ ተቀይሯል የሚል መልስ ደግሞ ከዛው ካሉት የኦሎምፒክ ኮሚቴ ሰዎች ተሰጠ ሲባል ሳይ ሁለት ነገር አበሸቀኝ አንደኛው ይሄንን ማመን መቸገሬ ነው የእውነት ለመናገር ምንም የምደባብቀው የምሸፋፍነው ነገር የለም ሁለተኛ እንዳሉት ይሄንን ለማመን አልችልም እኔ ግን እንዳሉት ህግ ተቀይሮ ከሆነ ለልጁ ኦሪንቴሽን መስጠት አይገባም ነበር ወይ ህግ ተቀይሯል ውሃ የሚሰጥህ አይኖርም ውሃ ከተደረደረው ላይ አንስተ ነው የምትጠቀመው ብሎ ማዘጋጀት ከሐላፊነት መካከል አንዱ አይደለም ወይ ይሄንን እንዴት መልስ ብለው ይሄንን ይሰጣሉ እያልኩኝ ስለ ሳስብ ስለነበረ ነው ይሄንን ሐሳብ ላንተ ማነሳው በርግጥ መታቀው የተቀየረ ህግ አለ ወይ ሁለተኛው ቢቀየርስ ለልጁ በደንብ አድርጎ አስረድቶ ሌሎቹ የሚያገኙትን አድቫንቴጅ እሱም እንዲያገኝ ማዘጋጀት ከሐላፊነቱ መካከል አንዱ አይደለም ወይ ይሄንን መልስልኝ እስኪ አንተ አብ እቻውን ያልካት ወርድ እነሱ የመለሷት መልስ ለኔ እንዲህ ነው ብለው አይሉኝም ለኔና ለኔ መሰል ሆኑ ስፖርተኞች በደንብ እናቀዋለን አሁን ለሚሰማው ሰፊ ህዝብ ግን በደንብ አድርገው አው ምን ያድርጉ በእውነት ሊሰጡት ነበር ህግ ተቀይሮባቸው ነው ይላል ህግ እኮ የውልህን ህግ የተቀየረ ሳይሆን በፊትም የተቀመጠ ነው ስቴሽን አለ ባንዲራ ይዘ ስቴሽን ምክንያቱም የኦሎምፒክ የፈቀደበት ቴብሎች አሉ ቼክ አድርጋቸው አዎ እነዛ ቴብል ተቀምጠዋል ባንዲራ ኢትዮጵያ ባንዲራ ይዞ አሁን እነዛም ሲጠጡ ምናልባት ምንድነው ያው ቪዲዮ እኮ አለ ቁጭ ብሎ እኮ አለ እኮ አሁን እኮ እሱ ልናግርህ እኮ ነው አሁን የፊንላንድ የኢትዮጵያ የስፔንና የኢኳዶር በተከታታይ መደዳ ነበር የነዛ ሀገር ተወካዮች በቦታቸው ላይ አሉ ያ ማለት የፊንላንዱም ያገሩን ማለት ያለብሶ አለ የኢትዮጵያው ላይ አንድ ነጭ ሰው የኔ ያለው
የስፔኑ ላይ የስፔንን ማሊያ የለበሳለ የኢኳዶሩም ላይ እንደዚህ ሀገሩ ዜጎች አሉ። እንደ ውሃ እንኳን መስጠት አትችሉም ቢባሉ በርታ እንኳን ለማለት ባንዲራው ጋር መቆምን ማን ገደለ ነው እኮ ማለት። በየመንገዱ በርታ ለማለት እኮ በየመንገዱ 20ውንም ኪሎ ሜትር እንግዲህ ዙር ነው አይተ እንደሆነ 1 ኪሎ ሜትር ከመናምን ነው መሰለኝ ዙሩ። በሙሉ ኪሎ ሜትሩ ላይ የሄደው ሰው በሙሉ እንግዲህ ከሄደው ፓሪስን ለማየት ከሆነ እሱም ማወቅ አለብን። አሁን እኮ እዚህ ጋር ነው አሁን አቤ እዚህ ጋር አሁን ይሄን ልጅ ህጉ ተቀየረ። አረባናታችሁ ባካችሁ ባካችሁ የሚቀጥለው ደግሞ ሌላ ህግ እንግዲህ ለኢትዮጵያ ብቻ እየተፈለገ የሚወጣ ህግ ካለ እሱን ለወር እንትን አይወሲን ጠይቀን እንረዳለን። ህጉ ለኢኳዶር በለው ዛስፔኑ ጃፓኖቹ አይተህ እንደሆነ ሞራል መስጠቱ እንግዲህ እንዳለ ሆኖ አሁን ለምሳሌ የልጅ ውጤት አመጣ ውጤት እንኳን ባመጣ እዛ ሄደናል ከዚህ ፓሪስ ድረስ ሄደናል ሰፖርት ምን አደርገው የደጋፊ ማህበር መቋለን ያ ደጋፊ ማህበር ምን አለ አንድ ለዚህ ለልጅ በጣ አንጣ ኢትዮጵያ ዛሬ ወዳደራል ከተባለ ባንዲራ ይዘን በየመንገዱ እዛ አካባቢ ላይ ቆመን ማበረታታት። ሌላው ግን እኔ እንደው ያሁን እንደዚህ ተልካሻ ምክንያት ኦፍ ኮርስ እኔ አልፈርድባቸውም አቤ ለምን መሰለም ማለት ስፖርቱን እኔ እኮ አሁን ምን ታገለው እኮ ስፖርቱን የሚወዱ ስፖርቱን የሚያፈቅሩ ከስፖርቱ ጋር የሚቀራረቡ ከሆነ ማንንም ሳይገፋቸው ሄደው እዛ ሜዳ ላይ ስራቸውን ይሰራሉ። ምክንያቱም ለማየትም ይፈልጋሉ ሞራልም ለመስጠት ወይ ዛሬ ከሌ ወታደራል ምናምን ስፖርተኛ ቢሆን። ለዚህ ነው እኮ አሁን ባለፈው ጊዜ ሰምተህ እንደሆነ አረባካችሁ ስንት ኢትዮጵያዊ ለዚች ሀገር የለፋለ አሁን በህይወት ያሉ ኦፍ ኮርስ ከድሮ ጀምሮ እነ ሸቱ ቱራ በህይወት አሉ እነ አሰፋ መዝገቡ እነ ጥሩ እንትና ፋጡማ ሮባ እነ ሚሊዮን ወልዴ እነዚህ በቃ ስፖርቱ ጋር ቢገቡና መሄድ ያው የሀገር ገንዘብ የሚወጣባቸው ከሆነ ለነሱ ላይ አውጥተህ ለሞራሉም ውሃ ለማቀበሉም አድቫይዝ ለማድረጉም አንዳንድ ነገርም ለመንገሩ እነዚሁም ብንወስዳቸው ምን ይጎዳናል? መቼስ እንደውም እንደሱ ብናረግ አንድ ለኔ የሚታየኝን ጥቅም ልንገር፣ ያሆኖቹ ወጣት አትሌቶችም ነገ እኔም ሩጫ ሳቆም ሀገር እንደዚህ ባለ መንገድ አክብራ አስተዋጽኦ እንዳረግ እድል ተሰጠኛለች ብለው የበለጠ እንደውም ፖዚቲቭ የሆነ ኢነርጂ ተፈጠረባቸዋል ብዬ ነው የማስበው። ይኸውልህ ይሄ ነው በቃ 100% አሁን የተናገርካት ጥቅሙ አንድ ብቻ አይደለም በጣም መልቲ ዌይ ነው ጥቅሙ። የመጀመሪያው እዛ ያለውን ሪስፔክት ታደርገዋለህ እንደ ኢትዮጵያ ለፍቷል ጥሯል ግሯል በሱ ምክንያት ብዙ አዲዳስ ኮንትራት አምጥቷል ብር ሰጥቷል ሀገር ደግሞ ሁሌ አፕሪሼት አርጋለች እነ ፋጡማን እነ ተኪ ገላናን እነ መሸቱ ቱራን ብለው የተነሱ ሯጮች አሉ። እነሱ ደግሞ እነሱን ሲያዩ ዋው እኔ እኮ ተምሳሌት የሆነ ሰው እዚህ አገኘው በቃ ኢነርጂ እንዳለ በአንድ ጊዜ ነው ቡም የሚያደርገው። እንግዲህ ይሄ እነዚህን እንትኖችን እኮ ነው አሁን መቼስ እኛ መለፍለፍ ሆነና መጮህ ሆነ እነሱም በቃ ወንድ ሆነ አይነት ነገር አደረጉብን። እኛም አሁን እንግዲህ ለመሰለ ማግኘት የሚገባንን ሳናገኝ ምናልባት ትላንትና እንኳን እንደው እውነት ይሄ ልጅ የሆነ ነገር አሁን በተነጋገር በቃ በግል ጥረት ነው በግል ጥረቱ ነው የሄደው። ትንሽ የሞራል እንኳን ሞራል የሚሰጠው እንግዲህ ውሃው እንኳን ቶ እንግዲህ እኮ ግን ምናልባት ይኸውልህ አንዳንድ ጊዜ እኔ በርሊን 2009 ላይ ምን አስታውሳለሁ መሰለ በ1500 ሜትር ውድድር ሲያደርግ መኮንን ደረሰ የሚባል ልጅ ይመስለኛል ሲያደርግ እዛ የነበረው የኢትዮጵያ አትሌቲክስ ቡድን የትም አይደርስም ሲል ሰምቻቃል። ምንም አያመጣም ይሄ ሀገራችን ላይ እሱን ውድድር እሱ ልጅ ያንን ሜዳሊያ ሲያመጣ እኛ ራሱ ሰርፕራይዝ ነው የወደድነው። መኮንን ግን ሆቴሉ ፊት ለፊት ሆነን ይሄንንም ልጅ ጭምር አምነውበት ወደ ውድድር ይዘውት የመጡት ሰዎች በተግባር ግን በልጁ ተስፋ ቆርጠው ነበር። ገና ከመወዳደሩ በፊት ማጣሪያ ሲያልፍም የትም አይደርስም ይላል። እና እንዲህ ያለው ተስፋ መቁረጥ ይሆን በትላንትናው የርምጃ ውድድርም ላይ ውድድሩ ከመደረጉ በፊት ምንም አያመጣም የትም አይደርስም የተሳትፎ ነው ብሎ የማሰብ ስሜት ይሆን ያዘናጋቸው ብዬ ስላሰብኩ ነው ይሄንን ያስተዋወስኩት አይደል። እግዚአብሔር ይስጥህ። በነገራችን ላይ በሩጫ እንደውም ከፊት ከሚያሸንፈው በላይ ሰፖርት ልታደርገው የሚገባ ይሄ ከኋላ ያለ ምንም አያመጣም የተባለ ያማ እኮ አንዴ ኦልሬዲ ሲስተም እኮ ገብቷል።
አበያ እኮ አንዴ ወረዲ እነ ሰለማን ባረጋ ነበር ይሁንና ዮሚፍ ከጀልቻን እኮ ና ላበረታታ ባክተው ነው ያቀዋለሁ እኔ ምን እንደማደርግ እኔ ነኝ ማቀው ነው የሚልክ እሱ ወረዲ እኮ በቃ እንትን ያለ እኮ ነው የት እንደ ኦሎምፒክ ኮሚቴ እኮ ያሉትን አትሌቶች ዞ መሄድ ሳይሆን ሌላ ስፖርቶችን በተለያየ ስፖርቶች ማበረታ አሁን እኮ ኢትዮጵያ ውስጥ የመጀመሪያ አንድ ትልቅ ኢንዲኬሽን አደረገልን ይሄ ምስጋናው ምን በርምጃ ኢትዮጵያ ውጤት እንደምታመጣ በቃ አራት ነጥብ ደመደ በቃ ፍንጩን ሰጠ ተስፋውን ሰጠ ተስፋ ሰጠ በቃ በሚቀጥለው ታያዋለ ብዙ ኢትዮጵያኖች በርምጃው ድድር በቃ ታሪክ ላይ ያሳዩ ወደ እንትን ይገባሉ ወደ ሲስተሙ ይመጣሉ ወደ ሲስተሙ በተለይ ሜዳሊያ ገብቶማ ቢሆን ኖሮ ዳግም አበበ ቢቂላ ሆነልን ነበር እና በእውነት ለልጁ ለልጁ ትልቅ ትልቅ እኔ አሁን እንደው ይህን ልጅ ልክ ወርቅ እንዳመጡ ተወዳዳሪዎቻችን ትልቅ ቦታ የምትሰጠው ልጅ ነው አዎ በግል ጥረቱ ያሳካው ነገር በጣም እንትን የሚል ነው በግል ጥረት ያው ምን ለዚህ ነው አሁን በቃ እሱና አሰልጣኙ ባየ ናቸው ታውቃለህ እሳቸውም በወኪንግተን በቃ እሱና አሰልጣኙ ያመጡት ውጤት ነው ከዚህ በኋላ እኛ እንደዚህ ፈጥረን በእኛ በአመጣኑ ሲስተም አይ ይቅርታ እዚህ ጋር እንትን አለ ትላቸዋለህ አይ እውነቴን እኮ ነው ለምሳሌ አሁን ታስታውስ ከሆነ ምናልባት እንግዲህ እኔ አይቻለሁ አንተ አይተኸው ይሁን አይሁን አላውቅም ካላየኸው አስተያየት ለመስጠት ልትቸገር ትችል ይሆናል ከውድድሩ በፊት አትሌቶቹም ወደዛ ከመጓዛቸው በፊት ብዙ ፕሮግራሞች ላይ ብዙ የሉካም ቡድኑ አካላት ሲታደሙ የሚያሳዩ ቪዲዮዎች ድግሶች ምናምን አይተናል እንደነዚህ ያሉ ውድድሮች ላይም እንደዚሁ በዛ በለው በርታ በል አይዞህ በርታ የሚለውን ነገር ማድረግ ለምን አቃታቸው የሚልም ስሜት ስላለኝ ነው አይደል አሁን አላየው ሳይሆን በደንብ ግን አርጌ አይቼዋለሁ እንትን እኮ ገና ምንም ሳይገኝ እኮ ድግስ ላይ ተከርሞልኛል ለማንኛውም አቤ ዞሮ ዞሮ እነዚህን ነው በህግ አምላክ እያልን ያለን በህግ አምላክ ኦኬ ዘንድሮ ባይሆን ለሚቀጥለው ጊዜ ለአትላንታ እንትን ነው በሻመቱ መሬት ለባለቤቱ ይባል ነበር አሉ አይ እንግዲህ ለባለቤቱ መመለስ የግድ ይላል ሎስ አንጀለስ ላይ አዎ ለደከመ ለወጣ ለወረደ ኢትዮጵያን ላስጠራ ለኢትዮጵያ የሞተ ለኢትዮጵያ የደማ ብዙ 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 ደግሞ እዛ መኖራቸው ብቻ ልጆችን ተከትለው መሄዳቸው ብቻ አሁን እስቲ በፈጠረክ ጥሪየን ዘሄድህ ቢሆን መሲን ዘሃት ብትሄድ አልማዝን ፋጡማ አሁን ፋጡማን በስም ብቻ የሚያውቅ እኮ ነው ያለው ስፖርተኛው እንደው በርግጠኛ አረጋግጥልሃለሁ አቤሙት እስቲ ፋጡማ ምን አይነት ነች ብለው ብትል በስማቃት አለው ነው የሚለው በቪዲዮዋን አይቻለሁ ሩጫዋን አይቻለሁ ከዛስ በተግባር አይታታል ዛሬ ምን እንደምትመስል ከ28 ዓመት በኋላ ምን እንደምትመስል እንግዲህ ያንን ለማድረግ ነው ጥረታችን ወደ ግዴለም እሱ እንደው መላው ኢትዮጵያ ህዝብ አገዛ አድርጎልን ይህ ጉዳይ ወደ ባለቤቶቹ መሄድ አለበት በቃ ይሄ ነገር መሆን አለበት በቃ ምክንያቱም ጥቅም እናገኘው በእንደዚህ እንጂ አይ ነው እኔ ማንንም ሰው ሪስፔክት አደርጋለሁ ፓሪስ መሄድ ደስ ይላል ለሁላችንም 130 ሚሊዮን የኢትዮጵያ ህዝብ መሄድ ይፈልጋል እንጆይ ማድረግ ይፈልጋል ግን ያ የሚሄደው ሰው ስራ ሰርቶ ይመጣል ማለት አይደለም ይሄ ገብቶሃል አይደለም ገብቶኛል አብዛኛው የሚሄደው ሰው አንተ እኮ መሄድ አትፈልግም እንዴ ሳምሪዬ እንዴት ነው ማናቅም ሰው ነው ያለውን ተረት ታውቀዋለህ አሁን እኔ ለምሳሌ መቼስ አንዳንዶቹ ግለሰቦች ጋዛ ውስጥ ያሉ ግለሰቦች ለምሳሌ አለ እንደው እስቲ በጣም ጥሩ እንኳን ፓሪስ መጣችሁ ኢትዮጵያን ስፖርት ልትደግፉ ነው 500 5000 10000 ዞር ብለህ አንዱን እንደው ሳምባቲ 5000 ስንት ዙር ነው ታውቀዋለህ ብትለው በቃ ስንት ነው 10 ነው 12 ነው እያለ ልጅ አይ እንትን ነው እሺ ወደ ሁለተኛው ጉዳያችን እንሂድ ይሄኛው ግን ትምህርት ቢወሰድበት በሚቀጥለውም ጊዜ እንደዚህ በሞራል መስጠት የሚሆን አገልግሎት ላይ ተሳትፎ በማድረግ ቢበረቱ በጣም ጥሩ ነው የሚል መልእክት ማስተላለፍ ይገባል ብዬ ይህንን ቀዳሚ ያደረግኩት የተወሰኑ አትሌቶች ጋር ተገናኝተህ ነበረ ሰንዳፋ ማራቶን አብረህ ስትሞክር ስታበረታ እንደዚሁ ምክር ስትሰጥ
አይተናል በተለያዩ ወድሜ ለአማን በጣም ጥሩ ጥሩ ፎቶዎችን አንስተዋችኋል። ከዛ በተጨማሪ ደግሞ እንደዚሁ የትራክተር ዳዳሪዎቻችንንም አግኝተህ አሳቦችን ተለዋውጠህ እንደነበረ ሰምተናል። ዛሬ ደግሞ በ10000 ሜትር የወንዶች የፍጻሜ ውድድር አለ ምሽት 4 ሰዓት ላይ። መጀመሪያ ጉብኝትህ ምን ነገረ? ከጉብኝት ምን ገባ? አትሌቶቻችን ምን ሁኔታ ላይ ነው ያሉት የሚለውን እንዴት ተረዳው? እንግዲህ ውድለታ ሰንዳፋ ነበረ። ሰንዳፋ 25 ኪሎ ሜትር ታምራቶላ አማኒና ትግስት ነበሩ። እንደውም ይገርም አላቤ አንድ ሁለት ቦታ ውሃ ለማቀበል ሞክሬ በቃ ለፈነዳል ነበር። ምክንያቱም ፈጥናቱ በጣም ፈጠና ይላል። ያው እኔ ደግሞ ታቃለከ አሁን ምንም ችግር አለ። እኔ ከዛ በማግስቱ እዚ ታፍቻ አካዳሚ እና ሉፍ ጉዳፍ እና ጉዳፍን እና ሀጎስን እና በሪሁንን እና ኤርሚያስን እና ደግሞ አዲሱ ልጅ እንትናን ቢኒያምንም እነሱን ለማግኘት ሞክሬ ያለው እኔ እዛ ማለት ብዙ ምክር ብቻ አይደለም ለመሰለ በጣም አንደርስታንድ ያደረኩት ነገር ምን እንደሆነ ታቃለክ እኔንና እኔን መሰል ስፖርተኞች በጣም እንደሚያስፈልጓቸው ያየሁበት ነው። በቃ እነዚህ ልጆች ይውልን ሩጫ ነው ጀመሩት እኔ ያለው ቀን እንሳ ይላሉ ደራርቱ ይላሉ መሰረት ጡርዬ ምናምን ፋጡማ ምናምን ብለው ይላሉ። እነዚህ ልጆች አሁን ደግሞ እነሱ ጋር ልክ ትሬኒንግ በሚሰሩ ጊዜ መጣውላችሁ ስትላቸው እስ ውስጥ ነው የሚያደርገው በቃ እንትናቸው ሞራሊ ውስጥ። ምክንያቱም ሩጫ የውላህቤ ማንኛውም ስፖርት የሞራል ኢሹ ነው። ለምሳሌ አለ አሁን እቺ ሲሞን ማነች እቺ አክሮባቲስቷ በ27 አመቷ አሜሪካዊ ወርቅ በላች አሁን ያየ ነው አይደል? አዎ ሲሞን ባይል አዎ ምን አሁን ከልጆቿ ጋር እኮ ነው እየሰራች ያለችው። አሁን ሞራሏን አይተሃል አይደል? አዎ በጣም የኛም ስፖርተኞች የኛም ሯጮች ሞራሊ የሚፈልጓቸው ልጆች አሉ። ከተለያየ እነሱን ተከትለው አሁን ለምሳሌ የተወሰኑት እኔን ብለው ሊሆን ይችላል የተወሰኑት ጡርዬን ብለው ሊሆን ይችላል መሲን ብለው ሊሆን ይችላል ፋጡማን ብለው ሊሆን ይችላል አበመኮንን ምናምን ብዙ ጀግኖች አሉ። ጀግኖቹን የግድ አሰልጣኝ ሆኖ አይደለም እንደው በትሬኒንጋቸው መሃል ላይ ልክ እንደባለፈው እኔ ሁድ እንደሄድኩት እኔ እንግዲህ ሁሌ ቤት ደስ ይለኛል። አንደኛ ግን ሳይሁ ምን አሉ ቆይ መጀመሪያ ልክ እዛ እነሱ ለመምር ቦታ ላይ ተገኝተ ሲያገኙ ምን ስሜት ታየባቸው? ወይኔ አቤ ምን እኔ እንዴት ልበልክ የነበራቸው እንትናቸው ካራክተራቸው በቃ ኮምፕሊትሊ በቃ ኃይሌ እዚህ መጣ በቃ ዛሬ ጉድሽን አፈላለሁ እኔ አብረን ትሬኒንግ እያልኩ በቃ ያውንም ደግሞ ቀለት ለት አድርግ የለ ከታተ ጀምሮ ስትጨርስ የነበራቸው ኢሞሽን እንደውም ታምራትን ቲክቶክ ላይ ለቀውት ልቀውልኝ እሺ ያሁን አንተ ቲክቶክ ላይ የምታዩ ከበኋላ ከጨረስን በኋላ ነው። ጧት ላይ የነበረው እንደሞ ቢቀርጡት ኖሮ የዚህ 2-3 ጥፍ ነበር። ኦኬ ምክንያቱም ይሄ ሰው አንዳንድ ጊዜ የምንድነው መሰረት ትልቅ ሰዎች ሲሆኑ በአንድ ስፖርተኛ ሲሆኑ በቃ እነሱ ማይነክ እነሱ ጋር መደረስ ማይችል አይነት ነገር ደግሞ ወይንም ደግሞ እነሱ የሚጎርሩባቸው ነገር አይነት ነገር ነው የሚሰማቸው። ግን አባተክ አይ አም ጀስት ላይክ ዩ እናንተ ኮኔን አሁን ጂምናስቲክ ምናምን ሲሰራ አይተህ እንደሆነ እኔ አቀቶኝ ስወናበት አይተሃል አይደል? እነሱ ግን በደንብ ይሰሩታል። አሁን በዚህ ጊዜ ምን እንደሆነ ታቃለ ምን በውስጣቸው ምን ቢልድ ያረጋሉ መሰለክ ዋው አም ጉድ አም ፐርፌክት አም ቤተር አሁን እኮ እኔ ማደንቀውንና ስከተለው እንደሱ መሆን ስመኘው የነበረውን ሰው የተሻለ ስራ እየሰራሁ ነው ማለት ነው ብሎ ኮንፊደንስ ቢልድ ያደርጋሉ። ለክ እኮ ነው። አሁን ለምሳሌ አንተ ገና መነሻህ ላይ ምሩጽን ምሳሌ ታደርግ እንደነበር ተደጋጋሚ ተናገር ነበር። ምሩጽ እንደዚህ አርጎ አሸነፈ እየተባለ አገር ቤት በነበርክበት ሰዓት ላይ ሬዲዮ ላይ ስትሰማ ኢንስፓየር እንዳረገ ለመጀመሪያ ጊዜ ምሩጽን ስታገኘ የተሰማህንም ስሜት ከዚህ በፊት ነግረህን ታቃል።
አሁንም በጣም ብዙ ዘንድሮ በኦሊምፒክ የሚወዳደሩትም ይሁን ለኦሊምፒክ ገና ያልተመረጡትም ቢሆን አንተን መሆን ደራርቱን መሆን ቀደኒሳን መሆን እናንተ የደረሳችሁበት ደረጃ ላይ መድረስ እንደ መሰረት ሀገር ማስጠራት ይሉሃል ሁልጊዜም እኮ ሲናገሩ በኦሊምፒክ ሳተሳተፉ ቀሩ ወይም አልተመረጥንም ያልተመረጥነው በፍትሃዊ መንገድ አይደለም አሰራሩ በድሎናል ብለው ሲሉ እኛም እንደነሱ አገራችንን ባንዲራ ማውለብለብ ህልም አለን እና ይሄንን ህልማችን ነው የተነጠቀነው ብለው ሲናገሩ የናንተን ስም እኮ ነው የመሰረትን የጥሩነሽን ስም እኮ ነው የሚያነሱት እኮ አይደል ስለዚህ ልክ እናንተን መሆን የሚፈልግ ሰው አንተን መሆን የሚፈልግ ሰው ወደ ውድድር ሊገባ ሲል አንተን ሲያገኝ ምን ሊፈጠርበት እንደሚችል ከስሜት አንጻር መገመት ያን ያህል ከባድ አይመስለኝም እና በጣም ጥሩ ነገር ነው ያረከው ለፈልጌ እኔ አንድ ነገር ልድገምልህ እንዶ ካስታወስከኝ ነፍሱን ማርላ ምሩጽ ይፍጠር ሜዳ ሲመጣ አክሽኔ ሁሉ ይቀያየር ነበር በቃ ልነግርህ አልችልም ለምሳሌ አክል እንደውም አንዳንድ ጊዜ ነፍሳቸውን ማርና አሁንም ዶክተር ወልደ መስቀል ምን ይላሉ መሰለ ማን ላይ ተነው ነው ያካፈጠው ከፔስ በላይ ፍጥነ የምትሄደው ይላል ባሃ ማሳየ ይሁን ሞራል ልነግራል ግን ባይ ዘ ወይ ይሄ እኔ ብቻ ነኝ እንደ ብየስል ለካሌላዎቹም ላይ ይንጸባረቃል ምንድነው መሰለክ ይሄ ከደስታና ዩ ኖ በቃ አያሜ ነው ጀስት ያንተ ውጤት ነኝና እይ ደሞ ታቅ እንደሆነ ዶክተር ማነው ምሩጽ ይፍጠር እኮ ገና ሲገባ አንበሳው ምናምን ነው የሚል ዋው እኮ በሱ እንደዛ ተብሎ መጠራት አስበሃል አዎ ይሄ አንበሳ በሆነ ማርሽ ቀያሪ በሆነ ይሄ ታሪክ አለምን በሰራ ሰው አንበሳ ተብሎ ሲጠራክ እንዴ ዳይናሶር ስትሆናል ምንም ታረጋለ እና በሱ አይን ጎልህ ላለመታየት ነው አይደል ከተሰጠህ ፔስን በላይ የምትሄደው እሱን ለማስገረም ማለት ነው እኔ አልገልጠውም አምሶሪ አቤ እዛ ጊዜ የነበረው የደስታ አትለው የምን በቃ ደስታም ነው ምንም ነው በቃ ገና ስታየው ኦፍኮርስ ህልሜ ምኞቴ እሱን መሆን ነበር ደግሞ በቃ ከስንት ጊዜ በኋላ አሁን እኛ ጋር እንደው ወደ ካናዳ እስኪሄድ ድረስ በደንብም እንኳን ማነው ማሰልጠን እንኳን እንዳይ እኛ ጋር ይመጣ ነበር ይመጣል በቃ ሞራል ሰጥቶ ይሄዳል በቃ እምናወራው ያንለታ ስለሱ ነው ሙርዝ ቆንዲ ብሎ እንትና ቆንዲ ብሎ እንላለን መከራችን ላይ እሱ ብቻ ሳይሆን ብዙ ነሸቱ ቱራም ሲመጡ አሁን ኦፍኮርስ ነሸቱ ቱራም እንኳን ለረጅም ጊዜ ሲያሰለጥን የነበረ አሁንም ለራሱም ለምንም እየሰራ ያለ ሰው ሌሎችንም ሯጮች ድሮ የነበሩ አብሮማ ትሬኒንግ ስትሰራ በቃ ለነግራችሁ አንዳንድ ጊዜ እኔ አዲዳስ ልጆች ጋራ እና ዮሚፍ ከጀልቻ የአዲዳስ ሯጮችና መሙካሪ ድረስ ጋር ያው በአመት አንዴ እዛ እንሄዳለን ይሄ ሮድ ቱ ሬከርድ የሚል አዲዳስ እዛ ጀርመን እና በቃ ትሬኒንግ ስትፈነዳ ነው የምሰራው ባይገርም ከዳ ያው በቃ ያለው እንትን ልነግርህ አልችልም ያለው አትሞስፌር በጣም ልዩ አትሞስፌር ብቻ ዞሮ ዞሮ እነዚህ ነገሮች የግድ ይላሉ በስፖርት ውስጥ ምክንያቱም ሞር ስፖርተኛ መታፈራበት ነው ሞር እንትን ተተኪዎች መታፈራበት ነው ሌላ ግን መርሳት የሌለብህ በጣም ኢምፖርታንት ነገር ልንገርህና እኛ ሀገር ሰው ልጆች ሰልፊሽ እየሆኑ የሚመጡት ያለፉትን እያዩ ነው ያለፉት በቃ ሰምዌር ተጥለው አስተዋሽ አጥተው ሪስፔክት አጥተው ኢቭን አንዳንድ ጊዜ አንዳንድ ቦታዎች እንኳን ሳይጠሩ ሳታያቸው ስትቀርጭ ነገ ምን በቃ ስደክም ዛሬ ለወርቅ ስለ አጠለቃችሁልኝ አጀባጀብ ትላላችሁ ነገ ግን ታስወግዱኛላችሁ ብሎ ዲሞራላይዝ ይሆንና ሰልፊሽ ይሆናል ስለ ራሱ ብቻ ነው የሚያስበው ያ እንዳይሆን ያን ፕሮቴክት ለማድረግ ኦኬ አገር እኮ የሞተላትን ነው እንትን የምትለው እንጂ የገደላትን አይደለም ይኸው ለሞቱትማ ማን ነው ለዚች ሀገር ለለፉትማ በቃ ይኸውን እንከባከባለን ከዚህ በፊት እኔ እናንተ ብዙ ተነጋግረናል እኮ በለንደን ላይ የወርቅነሽ ኪዳኔን ኤፈርት እሱን ኤፈርት ያላስታወስን እኛ እንደ ኢትዮጵያ በእውነት ስቲል እኔ ራሴ በጣም እንትን ይሰማኛል ያ የነበረ እንደው የእሷ አስተዋጽኦ እና ግን ለአስተዋጽኦ የሰጠናት አነስተኛ ቦታ ስሜት የሚጎዳ ነው እውነት ለመናገር ከዛ በኋላ እኮ ባይገርም ከዛ በኋላ ሁሉም ለራሱ እኮ ነው የሚሮጠው አዎ አዎ ሁሉም ለራሱ ይሮጣል ለምን ቢባል እችን ሰው ማንም እንደው ሪኮግኒሽን በቃ እሷ ለሰራችሁ እኔ በዛ ጋር እኔ የምልህ መሆን የነበረበት ከወርቅ እና እነዛ ሜዳሊያ ከመጣው ያልተናነሰ ሽልማት ሪስፔክት ብታረግ
ሌላውም እንዲህ ባረግ አለጎዳም ብሎ ያስባ። በቃ ይሄንን ነው ማለት። ግን ሚስተር ካል ሆነ ያኔ አብሮ መስራት አቅማቸውን ማየት ብቻ ሳይሆን ምክር ቢጤም ጣል እንዳረክ ሰምቻለሁ። አልጆቹ ጋር ያው ትራክ ለትራኮችም ለማራቶኖችም ያው ምክር ትመክራለህ። ምክንያቱም ለመሰለህንን ማነሳው ካንተ ጋር የመገናኘት አድቫንቴጅ አንተ ሌጀንድ ስለሆንክ ብቻ አይደለም። መመስከርም መነገር ያለበትም ነገር ያንተ ስፖርቱን የመከታተል ወይም ራስህን ለመረጃ ቅርብ የማድረግ ነገር እኔ ሁሌም ይደንቀኛል። በጣም ነው ማደንቀው። ጂምናስቲኩም ላይ መረጃ አለ፣ ሩጫውም ላይ መረጃ አለ፣ የኛ ሀገር አትሌቶች ላይ መረጃ እንዳለ ሁሉ የስለ ዩጋንዳውም ስለ ኬንያውም የቅርብ ጊዜ መረጃዎችን ሁልጊዜም በሚገርም መጠን ነው የምትከታተለው። ስለዚህ ያንን መረጃ መነሻ አድርገህ አንተን ማግኘት ቀደም ሲል እንደተቀሰነው እንደሆነ ባቀም ስሜቱ ግን ከመክርህ ደግሞ የበለጠ ይጣቀማሉ ብዬ ስለማስብ ነው። ምን ተነገራቸው ምን አልካቸው የሚለውን ማንሳት አበ እንግዲህ በአንድ ቀን ይሄን አርጋ አለልም። አፍዛኛው ስራቸው ካሰልጣኞቻቸው ጋር ስለሆነ ምክር ይመክራቸው ኦፍ ኮርስ ነው መሰረታዊ የሆነ ምክር። ለምሳሌ አላሁን የፓሪስ ለማራቶኖች ሲሄድ ፓሪስ ስንት ፐርሰንት ነው እንትኑ ዳገቱ? 7-8% ሊሆን ይችላል ዳገቱ። ከየት እስከ የት? ምንም ብዙ አይደለም። ዳገት ላይ ምን አይነት እንደው ጫማችሁ ማዕከል ያደረገ ለዳገት የሚመች ጫማዎች፣ እንደገና ደግሞ ዳገቱን እንደጨረስክ ደግሞ ሌላ ለጥ ያለ ቁልቁለት አለ፣ ምን ምን መደረግ እንዳለበት እነዚህ እንደገና ደግሞ በ ኤቨንት ውስጥ በማራቶን ነማነማ እንዳሉ በአሁኑ ሰዓት ነማነማ እንትን ደግሞ ምን ላይ ጎበዝ እንደሆኑ እነሱን ትንሽ ለመነጋገር የሞክረንበት ነገር አለ። ማለት እኔ የራሴን ኮሜንት ኦፍ ኮርስ ሞር አት ዘ ኤንድ ኦፍ ዘ ዴይ እንደ እንትን እንደ ግብአት ሊጠቀሙበት ይችላሉ። ሞስትሊ አሰልጣኛቸውን ነው የሚወስዱት። ከዛ ትራክ ላይ ስመጣ ደግሞ አንዳንድ ነገሮችን አሁን ኔክስት ስቴፓችሁ መሆን ያለበት ጉልበት ነው መሰብሰብ ያለባቸው። ዚስ ኢዝ ሻምፒዮንሺፕ ሁሉ ጊዜ አንዳንዴ ምንድን ነው መሰረት አጅበህ ስለምትመጣ ውድድሩ ኤኒበዲ ይሆናል። ጉልበት ካልሰበሰብክ ምን ያደርጋል መሰለክ ሰምበዲ ከእንትን እየተወናጨፈ መጥቶ ሊያበላሽብ ይችላል። ማለት እንደ ካማቲ ጥርሱን ያስተክልብሃል። ካማቲ ኮ ልጅና ሸልፎ በስንተኛው ቀን ሀገሩ ሲመለስ ጥርሱን አስተከለ። ደግመን ያላየ ነው ሯጭ እኮ ነው እሱ። አሁን ከየት መጣ ሳይባል አሁን እንዳልከው ሻምፒዮንሺፕ ላይ ኤኒበዲ ካን ዊን ኢት እኮ በቃ እንዴ። እኔ የሚገርም ልጁ እኮ ከህዝብ ውስጥ ወጣ ነው እንጂ መሰለኝ ከእኛ ጋር የነበረ ነበር። ልጆቹን ስላቸው የነበረ እዛ ትራክ ላይ ማድረግ ያለባችሁን አድርጋችኋል፣ ልምምዳችሁንም በደንብ ሰርታችኋል። አሁን ግን በተቻላችሁ መጠን ትንሽ ጉልበታችሁን ሰብስባችሁ ሂዱ። ያየሁበት መንገድ ምንድን ነው መሰለክ፣ ልጆቻችን ብዙዎቹ በጣም ከፍተኛ የሆነ ትሬኒንግ ጫና ላይ ከርመዋል እንዱሳቸው። ያ ደግሞ ለእንትን ያጋልጠሃል ማለት ምንድን ነው መሰለክ፣ አንዳንድ ጊዜ እንደነዚህ አይነት ለምሳሌ ዛሬ ማታ 10,000 ሜትር ላይ ያሉ ልጆች አሉ። እንግዲህ ከኡጋንዳ አንድ ሁለት ልጆች አሉ። በተለይ አሁን እናንተ የወርልድ ሬከርድ ሆልደሩን ጆሹዋ፣ እሱም ጎበዝ ነው በስፒድ ግን ኪፕሊሞ የሚባል ልጅ ከበድ ያለ ልጅ አለ። እንግዲህ ፔሱ ረከስ ካለ ደግሞ እንደዚህ የካናዳው ሶማሊያ መሐመድ ነው ማን ነው የሚባል ልጅ ያለ ከባድ ልጅ። የአሜሪካውም ልጅ ቀላል አይደለም። እንዲሁም ከኬንያም አንድ እንደዚህ ቀላል ልጅ አይደለም። ወቻውት የምታደርገው ወቻውት ይሰጠዋል አይደለም። ይሄ ደግሞ በአብዛኛው እንግዲህ 27 ልጆች ናቸው አይተህ እንደሆነ 26-27 ናቸው። ትንሽ ቱማች ነው። ትራፊክ ክራውድድ ሊሆን ይችላል እዛ ጋር። እንግዲህ እኔ የምልህ በጣም ጠብቀህ የምትሄዳቸው ነገር አለ። ሳትገፋፋ ምን ሳትል ሩቅም ሳትርቅም እንግዲህ የወይዘርም ጉዳይ ወይዘሩ እንኳን ኢትስፋይን 24-25 ላይ ነው የምትጫወተው። ግን በጣም ጥንቃቄዎች የሚያስፈልግ አሁን ግን ካልዊሳ ይዛት ይህንን የ10,000 ሜትር የዛሬ ውድድሩን ኦፕን ቱ ኤኒዋን ማለት እንችላለን። ለሁሉም ለማሸነፍ ክፍት ነው። ይሄ አውትሻይን አድርጎ ጎልቶ የወጣ በቃ ዶሚናንት የመሆን አቅም ላይ የሚገኝ ከሌሎቹ ትንሽ የወጣ የምንለው አለ ወይስ ኦፕን ቱ ኦል ነው አይነት ነገር ነው የሚሰማህ አንተ? አቤ ኢት ዲፔንድስ ኦን ዘ ፔስ። ለምሳሌ አለ ፔሱ ርካሽ ከሆነ
የመጨረሻ 3 እና 4 ዙር የሚያፈጥን ሰው ከተገኘም አንዳንድ ጊዜ እድል ነው። ሁለተኛ ግን ፔሱ ረካሽ ሆኖ 27 ቤት ለምትጫወተው ከሆነ አንድ ዙር ስትደወል ድረስ የምትጠብቅ ከሆነ የማንም ሊሆን ይችላል። እንደውም አድቫንቴጁን የሚጠቀሙ ከኛ አድቫንቴጁን የሚጠቀሙ ሰዎች ሊኖሩ ይችላል። ስለዚህ እኛ ምን እንጠቀመው በዙሩ መከረር ነው መፍጠን ነው? አዎ በዙሩም ልናከረው አንችልም ማለት ምን መሰለክ፣ ይሄ ፕሪፓሬሽን ኤቭሪቲንግ አመን መልቲስ አሁን ቀነኒሳ ዙሩ ቢከርም ዙሩ ቀስ ቢልም አይተዋል አይደለም? ለሱ ትርጉም የለው። አዎ ምንም ችግር የለበትም። እኔም ጋር አለች ቺን ቀስ ቢሉልኝ ችግር የለም። ከ200 ምን ነሳለው ከ400 ከ5 ዙሩም ሲቀር ከሄዱብኝ ይሄድባቸው ይሄዳል ተከታታይ። አንዳንድ ጊዜ መቁጠር አለብክ ውድድሩ ላይ ፓሌ የሚባል አሁን ለምሳሌ ታዝለው አዝለው መተክ እስኪደወል የጠበቀው ሰው በኋላ ጉድ ሊያረግ ይችላል። ብቻ በአጠቃላይ ምንድነው መሆን ያለበት መሰለክ፣ አሁን የየራሳቸውን ስትራቴጂ ነድፎ መሄድ ነው። ለብቻችን ማፍጠነን እንሂድ ቢሉ ቪክተም ነው የሚሆነው። ኦኬ እና በእንትን በዝግጅት ጊዜ እነዚህ ነገሮች ብትሰራቸው፣ ቅድም ቀነኒሳን አነሳውልህ አይደለ? ቀነኒሳ በሁሉም በስፒዱም በኢንዱራንሱም በሁሉም ችግር የለበትም። እኛ አሁን ከሌ ትንፋሽ አለው ከሌ ለከሌ ቢያደክምለት ያሸንፋል ከሌ ምናምን ብለክ መሄድ መኮነ የለበትም። ለዚህ ነው እኔ አሁን ባለፈው ጊዜ እዛ ሜዳም ላይ በነበርኩ ጊዜ እዚህ ወጣት ሻከራሚ ልጆች ትንሽ አንዳንድ ጊዜ እንደዚህ ሻምፒዮንሺፕ ላይ ጉልበትም ያስፈልጋል። አሁን ከዚህ በኋላ ስራችሁን ሰርታችኋል። አሁን የሚያስፈልጋችሁ ትንሽ አቅም እንትን መሰብሰብ ወይንም ደግሞ ረፍትና ቀለል ያሉ ትሬኒንጎችን እየሰራክ ረፍት እያደረግክ የዛ ጊዜ ፓወሩ ይኖራል። ፓወሩ እንትን ብለህ የምትሄድበት ይሆናል ማለት ነው። ብቻ ዞሮ ዞሮ ዛሬ አሁን የማታ ውድድራችን ሶስቱም ዮሚፍም ሰለሞንም በሪሁንም ዝግጅታቸው ማን እንትናቸው ቆንጆ ነው ፐርፎርም ሲያደርጉ የሰነበቱት። ያው እንደነሱ በእነሱ ልክ ደግሞ ሌላውን ፐርፎርም አድርጎ መጥቷል እና አሁን ያው ጥንቃቄዎች አሁን ጥንቃቄዎቹ ደግሞ የሚደረጉት የሚገርምት እንደነዚህ አይነት ውድድሮች እንዲያርጉ ብለክ አይደለም የምታስገባቸው፣ ገብተው ነው እነሱ ሊወስኑ የሚገባው። አቤ አሁን አንዳንድ ጊዜ ሰው እንዲያደርጉ አንዳንድ ጊዜ አሰልጣኞቻችንን ምን ታዘባለው መሰለክ፣ እኔ ከዚህ ፊት ይቀጥብ እንዲያድርግና እንዲያታካርገ ምናምን ይሉኛል። ከዛ ውስጥ ስትገባ ዝኑ ውድድሩ ሌላ መልክ ይዛል። አየ ፕላን ኤ ፕላን ቢ መሆን መባል ያለበት ለምሳሌ የሚሰሙኝ ካሉ ኢትዮጵያኖች እንዲህ የሚያደርጉባችሁ ዙሩን የሚያፈጥኑ ከሆነ እንዲህ አድርጋችሁ ሂዱ፣ ዙሩን ቀስ የሚል ከሆነ እንደዚህ አድርጉ፣ እንትን የቀኝ ትከሻዋን ይዘህ እንደዚህ የመጨረሻ ሌላው አንዴ ምን ሆነ መሰለክ ቀኝ ትከሻ ይላሉ ዶክተር ወልደ መስቀል። አይ ዶክተር ቀኝ ትከሻ ይዛለሁ እሱን ቀኝ ትከሻ ይዤ ስጠብቅ ከኋላ ሌላው መጥቶ እንደ ጀክ ይወረወርና ብሎክድ ያደርግሃል። ከዛ ያንተ ቀኝ ትከሻ ምን ማለት እንደሆነ ታውቃለህ? ሌላው ማን ነው እሱ ይሄ ሰውዬ ከአንተ ቀይሮ እንዳይሄድ የምትይዝበት ነው። ኦኬ አት ዘ ሴም ታይም ደግሞ በቀኝ አይንክ ወይንም ደግሞ በእንትን ላይ የሚመጣውን ሰው ኮንትሮል ማድረግ አለበት። ኦኬ በቀኝ ትከሻ እየተጫወትክ በግራህም ደግሞ ቁጥጥር ማድረግ አለበት። አዎ ቁጥጥር ማድረግ አለበት። አንዳንድ ተንኮለኛ ደግሞ ያንተን ሁኔታ ያይና ከኋላው የራሱ ሰው ካለ አንተን ወደ ሁለተኛ እና ሶስተኛ መስመር ገፋ የጎና በሲስተም ያንን ያሾልከዋል። እሱንም አንዱ ኮንትሮል መጣ። ብቻ ዛሬ ላይ ሆነ ካሁን ይሄንን ሲስተም በፊት አላሳያቸውም ልትለይ ፈቅ። አይ አይ ጥሩ እየነገርከን ነው። ለመሰለ ለእኛም እኮ ዛሬ ማታ ሲከታተል ኢትዮጵያዊውም የበለጠ ጥሩ ግንዛቤ ኖሮን እንድናይ ስለሚያደርግ እኔ ወድጄዋለሁ የምትናገረውን ነገር። አዎ እንዴ መዘላቤ እነዚህ ልጅ የእኛ ልጆች ያው በአላቸው ፐርፎርማንስ ያላቸው ነገር ቤተሰብ ሪሊ ወንደርፉል ነው። ግን ብልጠት በሩጫ በጣም ወሳኝ ነው አለ በጣም ውይ የሚገርምህ ከአለክ ፐርፎርመንስ በላይ 50% ብልጠት ከሌለክ ያለህን ሁሉ ታጣዋለክ።
አንድ እሱ ነው። ይሄንን ግን ምንድነው መሰለ አንደኛ ልጆቹ በድግግሞሽ የተለያዩ ቪዲዮዎችን መከታተል የተለያዩ ሩጫዎችን ማየት፣ ሁለተኛ ነገር ደግሞ ልምድ ያላቸው ሰዎችን እንዴት ነው እንደዚህ እንደዚህ ብናምን ብሎ ማለት፣ ሶስተኛ ያው ኢትዮጵያ አሰልጣኞቻችን ሁሉ ጊዜ ራሳቸውን አፕግሬድ ማድረግ በተለይ አሁንም የምናጋገረው ከምንም ካንተ ከምታሰለጥነው አትሌት በላይ ተወዳዳሪዎችን ማጥናት አለብን። እንዴ ባልተናነሰ ያው አሁን ያንተ የምታሰራው እንዳለ ሆኖ ተፎካካሪዎች ደግሞ ማነች ምንድነች ምን ሰራች ምን በላች ምን ወጣች ምን ወረደች ከማጋ አንዴ ምን ሆነ መሰለክ ዮን አጋጣሚ በጀት እንደው ለሚዲያ እንኳን ባይቀርብ ልንገርና አንዴ የሆነ ተፎካካሪ አንድ ሞሮኮ አስቸገር ሳላይስ ይባላልና አጋጣሚ ሆኖ ስፖርተኛ ነበረችና ገል ፍሬንዱ እና ውድድር ላይ ይመጣል ባክቶ ሳላይሱ እኛ አይተናል ሰምተናል ምናል ከገርል ፍሬንዱ ጋር በጣም አደገኛ ጻም ስለጀመሩ ሁለቱም እኮ ውድድር ላይ ነው እንጂ ታኝ ተዋድርም ዝም በልስን ታው ወደ አድሜ ለሷ የበጠበጠችልን ነው እስከዚህ ድረስ ተርፋለ ጥናት እዛ የግል ችግር አሁን የዚህን የተወዳዳሪ ፐርሰናል ሪሌሽንሺፑ ምን ላይ ነው ያለውና ያ ያሳደረበትን ተጽዕኖ ሁሉ መረጃ ይኖራችሁ ነበር። አሁን እኔ አብዴ እኮ ለኛ የመጨት ለንትን አይቀርብም ብያለሁ ግን በጣም ተጠቀመበታለክ አይ ዶዝም ባለ በቃ እንቅልፍ ሳይተኛ አድራታል ለታ አባቱ አይነካ። ግን እንደዚህ ትዝታ ካነሳ ቀድም ያነሳነው የካማቲን ጉዳይ እናንሳ። ሁለቱም ነገሮች በኢትዮጵያ የስፖርት ክትትል ላይ በጣም ልዩ ቦታ ነበራቸው። አንደኛው ያንተ መሸነፍ የእውነት ለመናገር እሱ ላይ ያንተ ለቻርልስ ካማቲ ስፕሪንት ማድረግ ሪስፖንድ ማድረግ ማቃትና አሰፋም ያንን አንተን ሲጠብቅ ይመስለኛል ያንን ማድረግ አልቻለምና ቻርልስ ካማቲ ውድድሩን አሸነፈ። ይሄ it was shocking በጣም ብዙ ኢትዮጵያውያን ለማመን አምኖ ለመቀበል ምናምን የቸገረናቸው ነበር በደንብ ማስተዋወሰው። ሁለተኛው ይሄው አጋጣሚ ኤድመንተን ላይ አይደለ ይሄው ነው ወዲያው ደግሞ በነጋታው ሰበር ዜና በወቅቱ እንግዲህ ሶሻል ሚዲያ ምናምንም የለም ተፈረዘ ተባለ። ጭፈራኮ ተወጣኮ ይለ እኔኮ የሚገርመኝ ባንተ ህዝቡ የነበረው መተማመን በጣም የሚደንቀው ኃይሌን ያሸነፈው ቻርልስ ካማቲ አበረታች መዳኒት ወስዶ ውድድሩ ውጤቱ ተሰርዞ ኢትዮጵያ እንድታሸነፍ ተደርጋለች ምናምን ሲባል አደባባይ ወጥቶ ሰው ጨፈረ። እስቲ አስታውሰንና እሱን ትንሽ እናውራ። አሁን አብዴ በጣም እንደ ጥሩ ነገር አስታወስከኝ። በዛ ጊዜ መቼስ አራት ተከታታይ ሻምፒዮንሺፖች አሸንፌ አምስተኛው ላይ ነው የመጣሁት እዛ ኤድመንተንና ይሄ አንደኛ ኃይሌን ተሸንፎ ማየት በቃ ሊሆን አይችልም ኃይሌን ማንንም አያሸንፈውም የሚል ግምት የሚል ድምዳሜ ነው ግምት ሳይሆን ድምዳሜ ነው። ሁለተኛ አሸናፊው ደግሞ ሂዝ ኖበዲ ከየት እንትን ይመጣል። አሁን ቴርጋት ቢሆን ወይ ዳንኤል ኩመን ቢሆን እኮ ማንንም አይገርመውም በቃ ይቀበላል። ሶስተኛ እኔ ደግሞ ሌላው የገረመኝ ነገር ልንገር ለምሳሌ አሁን ቻርልስ ካማቲ በቃ ሱክ በእንትን ተይዟል ከተባለ እንኳን ተሰርዟል ቢባል አንደኛ የሚወጣው እኮ አሰፋ መዝገቡ ነው። ይህንን ማየው እኔን በጣም ሰው እኔን ከመውደዱ እና እንትን ከማለቱ እንደውም እኮ ልክ ከሆነ እንትን ወጥተው አሉ አንዱም እዛ ጋር የእኔ ብልሽትን ነገር ሳይኖር አይቀርም። ለምሳሌ ኢንተርቪው ስጠየቅ እኔ ምን አቃለሁ ከየት እንደመጣ እኔ ከሰው ውስጥ የወጣ ነው የመሰለኝ። እሺ እኔ ልጅ ነው እውነት ነው ይሄ ልጅ አንዲት ውድድር ከዛ በፊት እኮ አንድ ሁለት ውድድር ተወዳድሮ ሚኒማ መጣበት እንጂ የለም እኮ ልጁ በእንትንም ላይ እኮ ምን እንዴት ሲደግምም እኮ ማንም ያየው የለም እኮ ወይ እንዳልከው ጥርሱን አስተክሎ ተቀይሮብን ሳንለየው ቀርተን ከሆነ አላቀም እንጂ ደግሞ ሌላ ውድድር ላይም አልመጣም። ማን አበነን እንገረና ከዛ በኋላ በፊትም አላየሁትም በኋላም አላየሁም። እንደውም በሁለተኛው አመት ፓሪስ ላይ ስንገናኝ እንደውም እኔ ቀነኒሳ ስለሽ ስለ ዛሬ ጥርሷን ያጨፈፈን ቀላለች ይያል ያን የኮንሱም ብቻ ሳይሆን ሙሉ ተወዳዳሪ ነው ድራሹን ያጠፋችሁት እኮ አሁን ደም ጓል ይከተለን እኔ እንጃ እንደው ለመደረም ምንም አልቀረው እኮኛ ስንጨርስ። አዎ ሱናስ ታውሳለህ። አዎ በጣም አንድ ሌላ ጥያቄ ልጠይቅ አሁን ይሄ ሻምፒዮንሺፕ ላይ ምናምን ስለሆነን ማለት ነው
የሃምብል ሳቶን የምርህን የምር የሆነተኛ ነገርህን በትነግሬ ደስ ይለኛል። 2000 ሃይሌ ቨርሰስ ፖል ቴርጋት አለ። እንደዚሁም ኢብራሂም ጄላን ከመሐመድ ፋራ ጋራ ሞፋራ ጋራ የነበረው አለ። ይሄ በጣም ልብ የሚያስጨንቀው ፊኒሺንግ የየትኛው የበለጠ ልዩ ነው ትላለህ ላንተ? አይ እኔ ነው አይ ፖልቴር ጋር እና ያ ለለጋሩ በነ እንትና አሁን የኢብራሂምን ውድድር አይተህ እንደሆነ እንዴ ተአምር ከእንትን እኮ እንደ እንትን እኮ ተወርውሮ ነው የመጣበት እኮ እሱ ነው እኮ ምን አሁን የሱ መሐመድ ፋራ ኦልሞስ የጨረሰ ነበር የሚመስለው የጨረሰ ስለ በቃ ውድድሩን እንደሚያሸንፍ ሁሉም እርግጠኛ አሁን አልኮሜንታተሩ የሚናገረውንም ነገር ወደ ኋላ ሄዶ መስማት ይቻላል እንደተዘጋጀው ፈጸመው ምናምን ይላል እሱን በኮምፕሊመንት ነበር ሲጠቅሰው የነበረውና የኢብራሂም ከኋላ መጥቶ ያንን ኮፓ ፓርጎ እንደገና ቀድሞ ማሸነፍ በጣም ነው ይላል እሱ መቼስ ያ የኮሪያ ውድድር እንደው ኢብራሂም እኮ በቃ በኮሪያ ቴኳንዶ ነው ጋላይ የዘረረው ማለት ይችላል ታምር ነው ኦፍ ኮርስ የኛም የኔና የፖልቴርጋት እንትን ነው አይተው እንደሆነ ትንሽ ሰውን ቁጭ በትግ ያደርጋል እንትና እኮ ኢብራሂም እኮ ግን አይተው እንደሆነ በሰፊ ነው በኋላ እኮ ያሸነፈው አዎ በሰፊ እንደናንተ ይሄ አንገት ለአንገት የተናነቀ አይደል እንዴው የሚገርመው እኔ ከየት የጠርቷል እኮ ኢብራሂም እኮ እንደው እሱን ቪዲዮ አይተው እንደሆነ እንዴው ከሰማይ እኮ ነው ወረደበት እኮ እንዴት ነው ሪስፖንድ ያደረገው አሁን ያንን በሩጫ እንዴት ተገልጿል እንዴት እንደዛ አይነት ጋፕ ከፈጠረ በኋላ መሐመድ ሞፋራ እንዴት በዛ አይነት ብርታት ሪስፖንድ ማድረግ ይቻላል የሚለው ሁሉ ይገርመኛል እኔ ምንድነው መሰለክ ምናልባት አይተህ እንደሆነ ኢብራሂም ልክ ሞፋራ ሄደ ሲሄድ ኢብራሂም ልክ ተነስቶ አንድ ልጅ እንዳለፈ ያለ የሌለውን ተጠቀመ ያለ የሌለውን ተጠቀመና ታርጌት አድርጎ በሱ ላይ ሄደ ከዛ ደግሞ አይተው እንደሆነ እንትና እኮ ሞፋራ ልክ የመጨረሻ 50 60 ሜትር አቃተው አዎ አቃተው ብቻ ሳይሆን አሸነፍኩም አይነት ነገር ያለበት ይመስለኛል እና በደንብ ገልመጥ አላለ ይሁን እንግዲህ ያቺ ውድድር ግን ሪሊ የኢብራሂም ውድድር እኔ እሷ ውድድር በጣም አስጮሃኛለች ብዙ ምክንያቱም ምን ላይ ነው የጮኸው ለምን መሰለ የጮኩት የሞፋራን እግርና የሞፋራን ፔስ እና የኢብራሂምን ፔስ በማይበት ጊዜ የመጨረሻ 120 ሜትር ላይ ኢብራሂም ላሉ ኢብራሂም ምን ማለት እንመሰለክ እዚህ ጋር ታየዋለክ እንዲህ በውስጥክ በአይንክ የመጨረሻው ልምድ ሲኖርክ ሩጫ ውስጥ ስትሆን በጣም የምታየው ነገር ነው ያንዳንዱ ነገር ትርጉም ይሰጣሃል ይሄ የዚህኛው እግር ስለው መሆን እና የዛኛው ደግሞ ስፒድ ፈጣን መሆን with the no just የግሩ ስፋት በጣም በስፋት እንደገና ደግሞ አይተህ እንደሆነ ኢብራሂም እንትኑ ጎንበስ ያለ ነው እንግዲህ አይነት ጎንበስ ብለው እግራቸውን እንዳለ ለቀው የሚመጡ ሰዎች በጣም በእንትን ላይ አደገኞች ናቸው ለምን መሰለክ እንደው አንዳንድ ጊዜ እኛም ልጆች እንደነዚህ አይነት ሰዎች ብዙ ጊዜ ፈራለሁ እኔ አንዳንድ ፖልቴር ጋር ትግር የለብኝም ታውቃለህ ለኔ እንደዚህ ጎንበስ ብሎ የሚመጡ አሉ። አንተ የኬንያ ዊሊያም ሰገ የሚባል ሯጭ አለ። እሺ። እና ዴክሮስ ካንትሪ ስንሯጥ ብታይ በቃ እኔ አሁን ለማሸነፍ እየሄድኩ ነው። ከመጨረሻ ላይ ጎንብሶ በቃ ላፍ አድርጎ ተስፋ አስቆርጦኝ ሁለተኛም ሳልወጣ ሶስተኛ ነው ያደረገኝ። ግን የኢብራሂምን ውድድር አብረን እንዳየን ታስታውሳለህ? አብረን ያየነው እኮ በቀጥታ ያስተላልፈን ነበር። አዎ የኢብራሂምን አዎ ድምጽ አለ እስካሁን ድረስ በኮሜንታተርነት የሰራው ለቀቀው እስቲ አንድ ቀን ለቀዋለሁ በእውነት ለቀዋለሁ። ሌላ ግን በቀደም ያነሳን ነበር ከአቶ ገበያው ጋራ ቆይታ ስናደርግ የ2000 የሲድኒ ኦሊምፒክ ላይ ያንተ ጉዞ ከአቶ መላኩ ጴጥሮስ ማበርታት ጋራ ይያያዛል ይያልን ስናነሳ ነበር። ትንሽ ያከበርን ያስታወስናቸው እንነጋገርበት ስለሱ መቼስ ኢትዮጵያ በስፖርት አመራር አገኘችው ምለው ሰው አቶ መላኩ ጴጥሮስ አውነት እሱ ተው መላክ ነው ለምን ያልከኝ እንደሆነ ሁለመና ነው አድሚኒስትሬሽን ማነው አስተዳደሩንም ቢሮ ይችላልበታል አትሌቱን ማያዝ ይችላልበታል ከዛ አልፎ በጣም ፕሪዲኬት ያደርጋል
ትሬኒንግ ላይ ሰው ማን ምን እንደሆነ ያህል አንቺ ይህን ተመቻለሽ እኮ ይል ነበር። አንተ ይህንን ታደርጋለህ፣ አንተ ይህንን ብታደርግ ኖሮ እዛ እንትን ውስጥ ይላል። ያ እኔ በእውነት አሁን መናፈቅ ጀመርን። እንዴት ነው ወደ ኋላ ሄድን? ምክንያቱም እሳቸው በዛ ጊዜ የስፖርት ሚኒስትር ማለት ነው፣ ኮሚሽነር ነበር። ግን እስቲ አስበው፣ ይሄ ሰው እኮ እንጦጦ ላይ እንጦጦ ስንሄድ እንጦጦ ይመጣብናል። አንድ የሚገርምክ እንትን ሄደን ደብረ ዘይት እዛ ጣታ ከእንትን ጀርባ እየሰራ ነው፣ ከአየር ኃይል ጀርባ። እሺ አያይቆ ቤት ጋ ነው ብሎ ማንም ሳይ እዛ አይመጣብንም። የምርህን ነው? እኔ የሚገርምህ እኮ ነው ሰው ከዚህ እዛ ድረስ ነርቶ፣ እሺ እንጦጦ ችግር የለም። ከዛ እንጦጦ ላይ እንግዲህ በየጊዜው ያገኘናል። በነገራችን ላይ ዝግጅት ስናደርግ እንደውም እኛ ራሳችን አይ አቶ መላኩ ይህን ጊዜ እኮ እዚህ ጫካ ውስጥ ኧረ ሰው ግን ነገሩን እባካችሁ ጅብ ሊበላው ይችላል። ያን ያህል ይከታተሏችኋል ማለት ነው። ይሄ ነው የሚጠይቀው ስፖርቱ። ይሄ ነው አንደኛ ሞራሊኛ ድልድ እንደረጋለን፣ ሁለተኛ እምነት ትረስት ያደርግናል። ለምሳሌ አለ እኔ እኮ ወደ ሲድኒ በቃ ብዬ ስመለስ ይቅርብኝ ብለህ ነበር አይደለ? እሱን አሁን እሱን ለምን መሰለህ ማነሳው ኃይሌ፣ አሁን ምንም ካልዋሸን በስተቀረ ለአንተ ያው ስኬቶች በጣም ብዙ ናቸው። ነገር ግን ዘ ቤስት ሞመንት ኦፍ ዮር ካሪየር ተብሎ የሚጠቀሰው እኮ ሲድኒ ይመስለኛል። እንደኔ ኤግዛክትሊ እሱን ሞመንት ያንተ ያደረጉት እሳቸው ናቸው ማለት እንችላለን። ኤግዛክትሊ አቶ መላኩ እኮ ነው እሱ ቢሮ ሄድኩኝ፣ እኔ እዛ እሱ ቢሮ ሄድኩት ቻው በቃ። ምክንያቱም አብሮን እየዞረ አብሮን እየለፋ የሚሰራ ሰው ስለሆነ በቃ። ሌሎቹ አሰልጣኝማ ነግረዋለሁ እንደማይሆን ያውቃል ያያል። እሺ ግን እሱን ስኬፕ ማድረግ ወይንም ደግሞ እሱን ኢግኖር ማድረግ አትችልም። ምክንያቱም በጣም ከአሰልጣኞቻችን ያልተናነሰ የሚለፋ ሁል ጊዜ እኛን የሚጠይቅ ምን በላችሁ ዛሬ ምን እንደው እከሌ ለምን ከሳክ ምናምን የሚለን እከሌ ዛሬ ምንድን ነው እዚህ ትሬኒንግ ወደኋላ የቀረው የሚል ሰው ነው። ከዛ ቢሮ ሄድኩና ቢሮ ሄጄ ተሰናብቼ አዝኖ እሱም በቃ በጣም አዝኖ በር ላይ እየሸኘኝ በቃ ምን እናድርግ እንግዲህ አልፈቀደልንም፣ አንተን ይዞ መሄድና ማሸነፍ አልፈቀደልንም፣ እንግዲህ በቃ ራስን ጠብቃ ይዞ ምናምን አለኝና ልክ በር ላይ ግን እኮ ስማ አለኝ። በር ላይ ይወጥቻለሁ እኮ በር ሊዘጋልና እኔ ልወጣ ነበር። እሺ በትሄድ እኮ ታሸንፋለህ ታያለህ አለኝ። የምርህን አልኩ። እንዴ በትሄድ እንዲሁ ባታሸንፍ እንኳን ለእኛ ለልጆቻችን ሞራል እንትን ይሆነናል፣ ለሌሎቹ ሞራል ትሆናለህ ምናምን ሲለኝ ኢሚዲየትሊ በቃ በቃ እውነትህን ነው መጣሁ ብዬ ወደ ቤቴ ሮጬ ሄጄ የምንሳፈረው ማታ አንድ ሰዓት ላይ ነው ኤርፖርት። እሱ ጋር ቢሮ የሄድኩት 10 ሰዓት ከምናምን ላይ ነው። በዛች ሰዓት ቤቴ ፕሪፔር ሳደርግ በቃ ባለቤቴ እንዲ ምንድ ነው ቀረው እሄዳለሁ እንዲ ምን ማለት ነው በቃ ለምን መሰለ ያንን ዲሳይድ ያደረግኩት አምንበታለሁ አይ ብሊቭ ስለማምነው ነው። አየህ እንድታምን አድርጎሃል። ገብቶሃል አይደል? አዎ። የእሱ ሁኔታ እሱ ያለንን ገደልም ግቡና ገደል ገብታችሁ ታሸንፋላችሁ ቢለን እናምነው ነበር በወቅቱ። ይሄ ነው አየህ፣ ስፖርት እምነት ነው። እኔ አሁን በዛ ጊዜ አየህ፣ በጣም ጥሩ ኤግዛምፕል እግዚአብሔር ይስጣችሁ። አሁን ዛሬ ይሄንን አነሳችሁ፣ ያው አንተም ሆነህ ቤቲም ሳምሪ፣ ይሄ ነገር ያው የሁላችሁም ጥያቄ ስለሆነ ትክክል ነው። በቃ አሁን ይሄ ነው እምነት ነው። ስፖርት ሁል ጊዜ አሰልጣኝክ ለምንድን ነው አሁን በባሎቻቸው የሚሰለጥኑ ለምን እንደሆን ታውቃለህ? ስለሚያምንባቸው ነው እንጂ ባሎቻቸው በጣም ፐርፌክት የማሰልጠን ብቃት ስላላቸው አይደል? እምነት ነው። አድርጊ በቃ ይሄንን አድርጊ በቃ ይሄንን ፈጽሚ ሲላት በደንብ ትፈጽማለች። ገብቶሃል አይደል? አዎ ገብቶኛል በጣም። ስለዚህ ነው እና በጣም እግዚአብሔር ይስጣችሁ በእውነት አቶ መላኩ። እኔ እንደው ባካችሁን እንደው ካገኛችሁት እስቲ እናንተ የፕሮግራማችን አካል ልናረግ ነው ልናነጋገር። አየክ ፓሪስ ላይ መገኘት በቁጥር አንድ መገኘት የነበረበት በዛሬው በዚች ቀን በዚች ሰዓት አቶ መላኩ ነበረ። ግን ምን ይደረግ እንግዲህ አሁን ያው ቅድም ልናገር የተፈለገው አገር ኢትዮጵያ የሚለው ያ ተረታቁት አላችሁ አይደል? ሞኝ ነሽ ተላላ። አይ አሁን ተወው፣ ግድ የለም በእኛ ስፖርት የሞተላት ነው አሁን የሚበላ እንጂ የገደላት አይበላም። ግድ የለም አይ ፕሮሚስ ዩ እንደው መላኩን እንደው እናስታውሰው እና ክብር ብዬ ነው ማንሳትም ጥያቄውን። አዎ በቃ ይህንን እስቲ በቃ በጣም እንደው በዚህ የሚሰማ ካለ የሚነግሩት ካለ ይንገሩት። በጣም
ታንኪዩ እና መሰግናለን ለአራት አመት የተቀመጠ የኢትዮጵያ ኦሎምፒክ ሪከርድ አንተ ምክንያት ነው አንዱ አንተ ነክ እንድንለው ነው አዎ ሌላው ግን ኦሎምፒክ ስለሆነ ምናልባት የመጨረሻ ጥያቄያችን ማከለ አንደኛው ይሄ ነው ባንድ ወቅት ወስደው የነበረውን አቋም ኦሊምፒክ ላይ ዛሬ 10000 ስለምንወዳደርም እንደ ተዝታ ብናነሳው ደስ የሚለኝ ይሄን መኪና ኦሎምፒክ ከማሸነፌ በፊት አልነዳውም አልካሉ ምን ስኮ ምን ታውቁት እንዴ አቆና ቃል እናስታውሰው ቆ ነው ማለት ምን ሆነ ማለት ተገስቶ ነበር መኪናው ኖሮ ነው አይደል ማትነዳው ሁለት አንድ መሰለ እንዴ አሁን በፈረንጅ እየተናገረን ይሄድ ኦሎምፒኩ 96 ነበር አትላንታ ማለት ነው አትላንታ ከዛ 3 አመት ቀደም ብሎ አንድ ያኔ አዲስ ኒው መርሴዲስ ስቱትጋርት 93 ተሸለምኩ እሺ በሁለተኛው አመት ሌላ ሁለተኛ ስቱትጋርት ማንኑን ትላይ ጎተንበርግ ስዊድን ላይ አሸነፍኩ እና ሁለቱን መርሴዲስ አስቀምጬ እኔ ኦሎምፒክ ሳላሸንፍ እኔ መኪና አልነዳም ምክንያቱም እኔ ድሪም ቅድም ነግሬ ያለው ኦሎምፒክ ማሸነፍ ምሩጽ ይፈጠር ቢሆን ነው እና 3 አመት እኔ እኮ በዛ ጊዜ ያለ ኮሚትመንት እኔ እኮ እሱ እኮ ነው እሱን አረ ለመስማት የፈለኩት እኔ መኪኖቹ መተው አገር ቤት ገብተው ቁጭ ብለዋል 3 አመት ከኦሎምፒክ በፊት አልነዳም ብለ ሁለት አንድ መሰለ እንደ ሁለት መርሴዲስ አሁን እንደው አይደለም 3 አመት 3 ወር መርሴዲስ መጥቶለት የሚጠብቅ ቶሎ ብለ ነው እንደው አንድ ጊዜ ፋራ ነው እንዴት 3 አመት ይጠብቃል ልትልክላል ግን ግን ቆይ ወደዚህ ነገር እንዴት ወሰድከው እኮ ነው አሁን እንድታስረዳኝ የፈለኩት ኖ ዌይ በጭራሽ ያዘናጋኛል የቅንጦት ህይወት ያስለምደኛል ብለህ ፈርተህ ነው እንዴ ያለ ቃል ኪዳን ከራስ ጋር እንዴት አሰርክ እኮ ነው እንዲገባኝ የፈለኩት ምንም አትጠራጠር ለምን መሰለክ መኪናው ውስጡ ያምራል ውጪው ያምራል ጭቃ ቦክተ መተክ እዛ መኪና ላይ ይያልክ አሁን ልክ ገና ወደ ጫካ ትሬኒንግ ስትሄድ ትዝ የሚልህ ምን እንደሆነ ታቃለ ጭቃ ስታይ እዚህ መኪናዬን አበላሽብኛል ልትል ነው እኮ ኮሚትመንትን ይቀንሰዋል አዎ ስለዚህ አንደኛ እንደሱ ነው ሁለተኛ ግን ምንድነው መሰለክ ድሮ እንኳን አይደለም አብዴ እንደው ላስቀቃችሁ አንድ ሰው ገርል ፍሬንድ ያዘ በቃ ተበላሸሱ እኮ በቃ እኔ ነገርኩ አትላንታ ስቲደርስ ድረስ እንግዲህ ከዛ ፊት 3 አመት እኮ ካለም ጋር ጓደኛ ነን ደብቄ ነው አንድም ሰው አያውቃትም ደብቄያት ለምን እንደሆነ ታውቃለህ አይለ ገርል ፍሬንድ ያዘ ከተባለ አለቀለት ዋጋ የለውም ይላል ዶክተርም አይለቁኝ የመጨረሻ አሳቸውን ራሳቸውን ሽምግልና አድርጌ ላኳቸው ልክ ወደ አትላንታ ከመሄዳችን በፊት ያው እንግዲህ አለ እንዴ እንዴ መቼ ቆይ የመቼና ተባለ አታታለህ በደንብ ትተዋወቃላችሁ አዎ ችግር የለም ሂዱ ብቻ አልኩና በኋላ 3 አመት ሲሉ ገረማቸው ለራሳቸው እና እንኳን መኪናማ መንዳት የበለጠ ምን አያለ እዚህ እሱ ያው ትንሽ ስለሆነ ከተማውም ትንሽ ብዙ መኪና ስለሌለ የሚያየም ህብረተሰብ ገና መጀመሪያ ቢያይቃ ይሄ በቃ ሄድጂ እንግዲህ አንድ እንትን አገኘው ብሎ በቃ ይሄ ዋጋ የለውም ትባላለህ እቺችንም ለማውጣት ለማን ነው ለከዚችም አመት ለመገላገል ይጠቅመን ነበር ለዛ ነው እንደው ዞሮ ዞሮ እግዚአብሔር ብሎ ሁሉ ነገር አይተ እንደሆነ አሳካው ግን ዞሮ አሁንም ደግሞ የኛ ልጆች ለምሳሌ አክል አሁን በመኪና ተው አይ በቃ እኔ ኦሎምፒክ ሳላሸንፍ ይሄ ሶሻል ሚዲያ ምናምን ፌስቡክ አይኖረኝም አይነት ለዓለም መሰለህ ግን ይሄንን ያነሳው ዝም ብዬ ተዝታህን ለማወቅ ብዬ ሳይሆን የስለ ኬንያውያን አትሌቶችና ኬንያን አትሌቶች ራሳቸውን በምን አይነት ዲሲፕሊን እንደሚያዘጋጁ ከዚህ በፊት ነግረህን ነበርና ያኔ ከአትላንታ በፊት ኃይሌ ይሄ ነገር ገብቶት ነው ላለው ምክንያቱም አሁን ኬንያኖቹ ከዚህ ከከተማው ጭስ ከአየር ብክለቱ ጋራ ራሳቸውን አሰቃዩ ወጣ ብሎ የመዘጋጀት የኔ ኪፕቾጌ ነገር ከዚህ በፊት ስናነሳ ነበርና ይሄ ላይፍ ስታይል የሩጫ ካሪየር ላይ ተጽዕኖ ትልቅ ነው ስትል ስለምሰማ ከዚህ በፊት ያንንም ገብቶ ሆነ ወይ የሚለውን ጥያቄ ላስከትል ነበር አቤ አንድ ነገር ልንገርህና አሁን እነ ኪፕቾጌ በአሁን ሰዓት በጣም የሚገርም አይነት ዲሲፕሊን ነው ያለው አይደል የኪፕቾጌ ዲሲፕሊን በጣምንም በጣምንም የኛ ማናጀር አንድ ነው ጆስ ሁሌ ጆስ ሄርማንስ ነው አዎ ጆስ ሄርማንስ ሁሉ ጊዜ አትሌቶቹን ቤንችማርክ ተምሳሌ ታድርጉ የሚለው እኔን ነው ለሱ አትሌቶች የኬንያም ይሁን ኡጋንዳ
አሁን ለምሳሌ ጆሹዋ የጆስ ልጅ ነው። ኪፕቾጌ ጆሹዋ ማለት ይሄ 210 ሺና 20 ሺ ነው ተጠራ። እሚገርምክ አንዳንድ ነገሮቻቸው እኔ ሴት ሳደርገው የነበረውን ነው ማይባቸው። ኢንክሉዲንግ ትሬኒንጋቸው የቤተሰብ ሁኔታቸው የምናምናቸውን ሳይ ኦፍ ኮርስ ማናጀራችን ለሁላችንም ይሄ ከኬንያ ነው ይሄ ከኢትዮጵያ ነው ይሄ ከኡጋንዳ ነው አይደል? አንዱ ላንዱ ያዳላም እኩል ነው አገልግሎት የሚሰጣ። አሁን እኮ ላንተ ግን ያዳላል ሲባል ሰምቻለሁ። አው አይ ደግሞ አሃ ታውንጂ ነው ዋናው መስራት የበኩር ልጅ ነው የበኩር ልጅ አይ ምን ለምን መሰለህ በኋላ እኮ ያው እኔ እንትን ስለሆንኩ ንጉስም ኪንግም እሱ ሲያልፍ እንዴ ነው ፕሪንስ ሲሆን አጣዋለ አ ገብቶኛል የተዋረዱ አይ ነው ያው ዞሮ ዞሮ ግን ምንድነው መሰለህ አሁንም እኛ እዚህ ሀገራችን ማድረግ ያለብን እናደርጋለን ልጆቻችን ሞራል እንሰጣለን እኛ እንመክራለን ግን ያው ባካችሁን አንዳንድ ጊዜ እኔ ብቻ አይደለሁም ብዙ ልጆች አሉ ስላልተማሩ አይደለም እንትኑ ልምዱ በደንብ የሚያስተምራቸው አሁን ተኪ ገላና ለንደን እንዴት እንዳሸነፈች በዘረት ደፋር እንዴት ኦሎምፒክ ሻምፒዮን ጥሩዬ ሁለቴ ደብል እንዴት እንደመጣች አሁን በጣም ይጠቅማል እሱ እንደው እንትን እንዳንሆን ምንድነው የምን ጸበል ማን ይፈወስባቸዋል ሌላው ግሪት ታጠብባቸዋል እንዳንሆን ልጆቻችንን እንጠቀምባቸው ስንጠቀም ደግሞ ክፍት ማድረግ አለብን እንዴ ዘምብሎ ዘው በብልጣብልጥ እየመጣ ማህይም ነህ ምናምን ስፖርት ሩጫ ትሮጣለህ እንጂ ምን ታቃለህ እንግሊዘኛውንና ይሄ እንትን ኦሎምፒክ ቻርተር ምናምን እንዴ የተማሩ አሰፋና ሚሊዮን ወልዴ እኮ ማስተራቸውን ይዘው በአሜሪካን ሀገር እኮ ያው አንዳንዴ ይመላለሳሉ ምንም ሳይጠቅሙ ለሌላ እየጠቀሙ ነው አንደሱ ያሉ በጣም ብዙ ልጆች አንድ አለማየው የሚባል ልጅ አለ በጣም የተማረ አሜሪካን ሀገር እንደውም ዶክተር የደረሰ ልጅ አለ እንግዲህ ማለት ያውኛ ይሄንን ያነሳውብክ አይ እነዚህ ማህይሞች ናቸው ከተባለ እሺ በጣም በጣም እናመሰግናለን ኃይሌ በጣም ጥሩ እና የተባረከ ቀን ይሁንልህ ግን መጨረሻ ላይ የምር ዛሬ ከ10000 ሜትር ምን ተጠብቃለህ እንደዚሁም ደግሞ እንደ ታላቅነትህም መርቃቸውና እንለያይ እንግዲህ ፈጣሪ ልፋታቸውን ይቁጠርላቸው አሜን እንዲሁም እንደነሱ ብቻ ሳይሆን እንደ ፈጣሪ ፍላጎት ደግሞ ጨማምሮ ይስጣቸው አሜን ያው የሰሩትን ምንም ሁሉንም እንቀበላለን ዘም ብለን እንዲሆን እንዲተፈጠረ ቢወድቁም አንተቻቸው እንትንም ቢሉ ቢያሸንፉም ደግሞ ያው ሴሌብሬት እናደርጋለን በተቻለ መጠን ስናይ በቃ ኢሞሽናል ሳንሆን በተቻለ መጠን ልጆቻችንን ሰፖርት እናርግ ምክንያቱም ገና ብዙ ውድድር ዛሬ ትላንት ሀብለው ተጀምሯል ያው ትላንት ስማ ያልጠበቅነው ሲሳይ ነው የሆነብን የምስጋናው እና መልካም እንግዲህ ውድድር ለመላው ኢትዮጵያ ምንድነው ለሯጮች ብቻ ሳይሆን ለኛ አድል የኛስ እንትን ጉጉት እኮ የት ይሄዳል አይ እየተዳል የኛ ቀልብ ይርዳቸው ነው ምንለው እንግዲህ አሜን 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 በጣም እናመሰግናለን መልካም ቀን ይሁን ከድል በኋላ እንገናኛለን እንግዲህ አሜን አብቻው መልካም ቀን ቻው ባይ እሺ እሺ አለው አማን አለን በጣም ጥሩ ቆይታ አድርገናል እንደ ተለመደው ከኃይሌ ጋራ ብዙ ያነሳቸው ቁም ነገሮች አሉ በተለይም ደግሞ እኛም ዛሬ ውድድሩን سنከታተል ፕሮግራማችንን የተከታተሉ አድማጮቻችንን በሙሉ 4 ሰዓት ከ20 ላይ ውድድሩን ሲያዩ ጥሩ መረጃ ኖሮን ውድድሩን እንድናደርግ ፉከክሩን በደንብ እንድንረዳው እኔ ያደረገን ለዚህም በጣም አድርገና መሰግናለን ከዛው እጪ ግን ያው ብዙ ታሪኮች አንስተናል ብዙ ተውስታዎችንም ነግሮናል እና በጣም ደግሞ የሚገርሙ ነገሮችም አሉት መቼም ለምሳሌ ምን ገረመሽ እኔ በጣም የገረመኝ ነገር አንደኛ ኮሚትመንት አይቻለሁ ማለት ኮሚትመንት በሩጫ በነበረበት ጊዜ አንድ ሁለት ደግሞ አሁንም ከኦሎምፒክ በኋላ ኃይሌ ሊሰራቸው የሚያስባቸው ነገሮች በተመለከተ ኮሚትመንት አሁንም እንዳለው በደንብ የተረዳሁበት ቃለ ምልልስ ነው ግን በጣም እንግዲህ የራሱ የሆነ ፍልስፍና ነበረው እና አትሌቶች ሩጫ በሚያደርጉበት ጊዜ በተለይ የመኪናው ጉዳይን በተመለከተ ታሪኩን ሲያወራ በጣም ነው የገረመኝ አንደኛ መኪና ብርቅ ነው እኮ አንደኛ መኪና ብርቅ ነው ሁለተኛ ደግሞ በቃ የሆነ ግብ ካለ ራስ ላይ ገደብ እስከመጣል ድረስ የሚደርስ ነው እና ለዛ ነገር ደግሞ መታመን ይሄ በጣም ከባድ ነገር ነው ብዬ ነው ማሰብ
በጣም ከባድ ነገር ነውና ኮሚትመንቱ ዚድረስ የዘለቀ ነው የነበረውና አትሌቶች እንግዲህ የሆነ ነገር ለማድረግ በጣም ተቀመሙ በጣም ተቀመሙ የሚያጓጓ ነገር እኮ ነው በጣም የሚያጓጓ ነገር ነው መቼ ደርሽበት መቼ አድርገው ነው እንጂ የምትለው ጭራሽ እጅ ላይ ከገባ በኋላ አማራጮችም ከሰፉ በኋላ ራስ ላይ በዛ ልክ ገደመጣልና ለዛ ለራስ ላይ ላስቀመጥከው ነገር ደግሞ ታማኝ መሆን በጣም ይከብዳል እና ይሄንን ሶስት ወር ቢሆን መቻሉ ይገርመኛል ሶስት ወርም ቢሆን እንኳን ሶስት አመት ቀርቶ ማለት ነው ሶስት ወርም ቢሆን ይገርመኝ ነበር መቻሉ አዳዲስ መርሴዲሶች መጣውልሽ ከጀርመንና ከስዊድን እነዛን መርሴዲሶች ነርሰሽ እንደው ፋፈሽ ማለት ጊዜውን ፈሰበው አው ጊዜውን ተሳካለት ሆነለት ተብለሽ መታየት ነው የምትፈልጊው ሶስት አመት እንዴት ኮሚትድ ልትሆኝ ትችያለሽ እንዴት ራስሽን ትገድቢዋለሽ እየተቆለጨለጭ አላፊ አግዳሚ የማ ሲሆን ሲያመር መርሴዲሱ ምናምን ይያለ አንቺ አንቺ መሆኑን ይያወክሽ እንግዲህ ጭቃ ነክቼ መኪናውስ መግባስ ጸየፍ ጭቃ መንካትን ልተወልጣላች ላለው እኮ ነው ነው በዛው ውስጥ እኮ በይገርመኛል እኔ ጭቃ ከነከው መኪናውስ አልገባም ስለዚህ ጭቃ ላለመንካት ከተጠነከኩ ደግሞ ለምምድ ይበላሻል እኮ ትክክል አይሰራም ያንን መኪና መጠቀም የነበረበት እኮ ብዙ አጋጣሚዎች ይኖራሉ በዛ 3 አመት ውስጥ ብዙ አጋጣሚዎች ይኖራሉ ያለች እኮ አለምም ተባልሽ እኮ መንሸራሸር ምን ይዘኝታል እኮ ነው ብዙ ነገር አይኖራል በሩጫ ብቻ ሳይሆን ትላንትናም ከቀነ የኒሳ ጋራም ባደረግ ነው ውይይትም ላይ ዛሬም ኃይሌ ከነገረን ከህይወት ልምዱ በራሳችን ህይወት ላይ በጣም ወሳኝ ነጥቦች ናቸው የተነሱት ግዴታ ሩጫ ላይ መሆን ብቻ አይጠበቅም ባለንበት ነገር ላይ ግን ተጓራይ ማድረግ ይቻላል ዝም ብለሽ እኛ አቶ መላኩ ጴጥሮስ የሚባሉ ሰው ምን መስላለሽ ስለሳቸው እኔ በጣም ፓሽን ነው የሚታየኝ እሳቸው ለስፖርቱ ያላቸው ፍቅር እንደዛ ያለው ፍቅር ያለው መሪ መሆናቸው ምን ያህል እንዳገዛታ ሲም አሁን ቀደም እንዳልኩት ለኃይሌ የሩጫ ህይወት ሃይላይቱ የሚባለው እኮ ይሄ ነው ሲድኒ ነው ቤስት ሞመንት የሚለው እሱን ቀደም አነሳ ነው ለምሳሌ ኢብራሂምና ሞፋራ የኃይሌና የትርጋት የኃይሌና የትርጋትን አንኮምፓራብል ነው እነት ለመናገር እሱ አስተያየት እንዲሰጥበት እኔ እንደውም እንዲያነሳ የፈለኩት ዋናው ነገር የስታውን ድረስ የእውነት የሚገርመኝ ነገር የኢብራሂም ሪስፖንድ ያደረገበት መንገድ it's totally unbelievable ለማመን ይቸግርሻል እንዴት እንደዛ ሪስፖንድ አደረገ ይሄንን ሙያዊ በሆነ መንገድ ቢገልጻው ለረጅም ጊዜ ጥያቄ መልስ ይሰጠኛል ብዬ ስለማስብ ነው እና ያንን ሞመንት ኃይሌን እንዳያልፍ ያደረገው ያኔ የነበሩት መሪ ናቸው አቶ መላኩ ጴጥሮስ ማለት ነውና በጣም እኔ ሌላ ከሳቸው ጋር ሳነሳ አው ይሄን ያክል ኮሚትመንት ይሄን ያክል ክትትል በጣም ከባድ ነው የሚደንቅ ነው እና በደንብ ደግሞ ሌላም ሰው ሊከተለው የሚገባ ነው ግን ትልቁም ነገር ደግሞ ያነሳው ሌላው ነገር መተማመን በስፖርት ውስጥ አሁን ራሱ አመናቸው አመኛቸዋለሁ እኮ እና አሁን ያሉት አትሌቶች ለምንድን ነው አሰልጣኞቻቸው በአብዛኛው ባሎቻቸው የሆኑት ብለን ስናወራ ከዚህ በፊትም ዋናው ነገር አሁን ኃይሌ ተናገረው መተማመን ስለሚፈጠር እና በዚህ አትሌት ደግሞ አዎ አይምሮ ካላመነ በዛ ነገር ላይ እርግጠኛ ካልሆነ በልበሙሉነት መስራት በጣም ይከብዳል እና ይሄንንም በተመለከተ ትልቅ ነገር ይፈታልን ይመስለኛል አንድ ከዛ ውጪ ግን በጣም ዝም ብሎ መሮጥ ብቻ አይደለም ሩጫ የሆነ የተመደበልን ርቀት ብቻ በፍጥነት አዎ ዝም ብሎ ሄዶ ሮጦ መጨረስ ብቻ አይደለም እንዴት ነገሮችን ማገናዘብ እንዴ አምሮም እኩል ነው የሚሰራው በጣም ፋታ ይለሽ ነው ጉልበትም ተጠቀማል እንደገና ደግሞ አምሮ በዛው ልክ ደግሞ ብዙ ነገሮችን ማገናዘብ አለበት እና አንድ አትሌት በጣም ጥሩ ውጤት ለማምጣት አቅሙ ወሳኝ ነው ለመምዱ ወሳኝ ነው ሁለተኛና ሶስተኛ ደግሞ ፕላን ያስፈልጋለው ድድሩ ከዛ ውጪ ግን በደንብ ብልጥ መሆን አለበት ነገሮችን በምን መንገድ ማስኬድ አለበት አዎ በምን መንገድ ማስኬድ አለብኝ የሚለው ላይ በደንብ ትኩረት ሰጥቶ ሊሰራ እንደሚገባ በቃ የሚያስገነዝብ ነገር ነውና ብዙ ትምህርት ያገኘንበት ይመስለኛል ከዛሬ ቃለ ምልልስ ላይ ስለዚህ ኃይሌን በጣም አድርገን እናመሰግናለን እንደገና ደግሞ አንቺንም ስትመለከቺው ሳምሪ ኃይሌ ከምሩጹን ሲያገኝ የተሰማውን ስሜት እና አሁን ደግሞ መነሻቸው ላይ ያለው አትሌቶች ኃይሌን ሲያገኙ የሚሰማቸው ስሜት እንዴት ብርታት እንዲጋባ እንደሚያደርግ ያሳየበት ይመስለኛል እሱ ለመምድ ቦታ ላይ መሄዱ
እንዴት ፍሩትፉል እንደሆነ በደንብ ነው ያየነው በደንብ ነው ያየነው ከዛ ውጪ ግን ያው ውድድሮች ላይ የተለያየ ውድድር ቅድ ይዞ መግባት እንደሚያስፈልግም ተናግሯል አንድ ብቻ ከሆነ ቅድሽ እሱ ከተፈጠረብሽ በቃ በቃ ችግር እንዲ ቢያረጉ እንዲያረጋለሁ እንዲ ባረጉ እንዲ ባረጋለሁ እንዲ ቢያረጉኝ እንዲያረጋለሁ ብለሽ ይሄ እንትን መልቲ እንጂ አሁን አትሌቶች ሁሉም እኩል ተዘጋጅተው ነው የሚሄዱት ምንም ጥርጥር የለውም ዶም ከውድድሩ ይልቅ ለምምዱ ነው አይደል አድካሚ በጣም ረጅም ጊዜ መዘጋጀት ይፈልጋል ግን ውድድሩ ላይ ደግሞ በሚገባበት ጊዜ በዛው ልክ ብዙ ቅዶች ያስፈልጋሉ እንተወዳዳሪዎች ማን እንደሆኑ ማን ምን ቢያደርገን ምን እንዴት መልስ ሰጣለው የሚለው ላይ በርግጥ እዚህም ላይ በደንብ ሰርተውበታል ብዬ ነው ማስበው ብሎ ተናግሯል ኃይሌ ስለዚህ እነዚህን ጉዳዮች በሙሉ ከግምት ውስጥ ያስገባ ጥሩ ነገሮች ያገኘንበት ቃለ ምልልስ ነው ያደረግነው በጣም በጣም አድርገን እናመሰግናለን ሌሎች ውድድሮችም ላይ ደግሞ ኃይሌ ከኛ ጋር መቆየቱን ይቀጥላል ወዶ ነው አልክ አሁን እንደልባችን ነው መፎከር ነው እንጂ በጣም በጣም አድርገን እናመሰግናለን ቆይታችንን እንደወደዳችሁትም ተስፋ እናደርጋለን እንግዲህ ድል ለኢትዮጵያውያን አትሌቶች እንዲሆን እንመኛለን ሲያሸንፉ ብቻ ሳይሆን ሲተጋገዙ ብናይም በጣም ደስ ይለናል የመተጋገዝ ስሜት እንዲጋባብን ስለምንፈልግ ማለት ነው ለማንኛውም ሸገር ስፖርትን በክብር ስፖንሰር በማድረግ ያቀርቡላችሁ የተለያዩ አጋሮች አሉ አጋሮቻችንንም እንደዚሁ በጣም እናመሰግናለን ዲኤስቲቪ ሁሉም ያለው እኛ ጋር ነው ይላል ኤክስትሪም ቡክ ሲሪስ ኤንጆይ በርገር Pepsi Cola, Ayat Aksiyon Mahabar, Ayat Real Estate, Dashin Bank, Kul Gizze Mandr Mijak Adami Yehona Bank, Astamama Nyagaro, Ye Ethiopia Medin Dirijit, Ye Shagar Sport, Ye Kabir Sponsor, Natalalak Aggaroch Nacho, Hullu Numa Aggaro Chachin, Ejjig Kafe Balamet, Anan Namesa Ginalin, Le Hullum Kabristilin, Anilalin, Hullum Bagara, Zare Mishit, Aras Satla, Ethiopia Yanoche, Misata Fubet, Ledil Yemit Abakubet, Ya Sirshi Meter, Ye Paris Olympic, Yefiz Ami, ውድድር ላይ ድል እንዲቀናቸው ይመኛሉ መልእክቶችን እናስደምጥ የሸገረን አካፋ ያሳብ ወደ እናንተ እናድርስና ደግሞ ለቀሩን ጉዳዮች ተመልሰን እንመጣለን በያላችሁበት አርብን ወዳችሁ አሳልፉ ሸገር የናንተ ነው It's okay.